ንቅለ ተከላ። እነማን ይነቀላሉ? አሁን በመላው ዓለም ያሉ በመግቢያው እንደተገለጸላችሁ ለቀደመው ባብ ለዘንዶ ለሐሰተኛው ነብይ የሰገዱ ያመለኩ ምልክቱንም የተቀበሉ ሁሉ መሪም ተመሪም ሁሉም የሰው ዘር በየትኛውም የምድር ገጽታ ያለ ሁሉ ከዚች ምድር በታላቅ ቁጣ በታላቅ እሳትና መቅሰፍት እንዲጠረግ ይደረጋል። የትኛውም ኃያል አገር ምንም አይነት አቅምና ጉልበት ይኑረው እንደ ትቢቱ በሚመጥን እሳት ፍጹም ይጠረጋል። በተለይ ታላላቅ ነን የሚሉ አገሮች ኒኩለር ጨብጠናል፣ ሚሳይል ጀት የጦር መርከብ አለን፣ ሁሉን እንገጥማለን የሚሉ የዲያብሎስ አለቆች በታላቅ ቁጣ ምድርም ሰማይም አይተውትም ተመልክተውትም በማያውቁት ከባድ እሳት ሙሉ በሙሉ ከዜጎቻቸው ጋር ይጠረጋሉ። እነማን ይድናሉ ለሚለው በመልእክት 3 እንደተገለጸው በመልእክት 8 በመልእክት 5 እንደተገለጸው ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፈረሰችበት ከተቃጠለችበት በመናፍቅ በካቶሊክ በደህንነት ሰላይ በካድሬ ቄስ ከተተበተበችበት ከአጥፊዎቿ የተላቀቀችበት ሁኔታ ይፈጠራል። እነዚህ ሁሉ ጠላቶቿ በእግዚአብሔር ፍርድ ተጠርገው ለእሳት ይጣላሉ። እግዚአብሔር የወደዳቸው የመረጣቸው ያጸደቃቸው አገልጋዮች ስፍራውን ይረከባሉ። እነማን ይተከላሉ? አሁን እግዚአብሔር ወደ ትንሣኤው ይሻገሩ ዘንድ የወደዳቸው ሁሉ በመላው ዓለም ይተከላሉ። የሚበዙ የምድራችን ከተሞች ሁላችሁም እንደምታውቁት ሰንበትን በመጣስ የተገነቡ ዲያብሎስን በአንድም በሌላም መንገድ ለማንጸባረቅና ለማስረጽ የተሠሩ ናቸውና ሙሉ በሙሉ ይጠረጋሉ። በምትካቸውም በተቀደሱ እግዚአብሔርን ባከበሩ ቅድስናቸውን በጠበቁ ሰንበትን በሚያከብሩ የልዑልን ሕግ በሚያከብሩ የእግዚአብሔር አገልጋዮች በአስደናቂ ሁኔታ መልሰው ይገነባሉ። በሁሉም የምድር ገጽ እንዳስፈላጊነቱ ጊዜያዊ አስተዳደሮች በኢትዮጵያ ዓለም ብርሃናዊ መንግሥት ሥርና ገዥነት ይዋቀራሉ። የመጀመሪያ የመንግሥት አወቃቀር በኢትዮጵያችንና በዙሪያ ባሉ አገሮች በመልእክት 8 እንደተገለጸው ይመሠረታል። ዓለም በግልጽ ልዑልም ድንግልም የሚከብሩባትን ኢትዮጵያን በኢትዮጵያ ዓለም ብርሃናዊ መንግሥት ሥር ደምቃና በተወደዱት በተመረጡት ለትንሣኤ በታጩት ልጆቿ አብርታ ያያሉ። ከተዋሕዶ ኦርቶዶክስ ውጭ የሆኑ እምነቶች ተቋሞች፣ የጣዖት ቤቶች፣ የካቶሊክ፣ የመናፍቅ፣ የእስላም፣ የነ ቻይና፣ የነ ህንድ፣ የሌሎችም የጣዖት ማምለኪያዎች በዲያብሎስ ለረጅም ዘመን በምድር ላይ ተኰልኩለው የሰውን ልጅ ለእሳት ለሲኦል የዳረጉ ሁሉ በታላቅ ቁጣ ከምድረ ገጽ ከነ ተከታዮቻቸው ከነ አገልጋዮቻቸው ይጠረጋሉ። ዛሬ እንደምናየው የዓለም መንግሥታት ኅብረት፣ የአውሮፓ ኅብረት፣ የአፍሪካ ኅብረት፣ የኤሽያ ትብብር፣ የላቲን ኅብረት፣ የአረብ ሊግ የመሳሰሉት ሁሉ ከምድረ ገጽ ይጠፋሉ። መሰብሰብም መወሰንም መነጋገርም አይቻልም። እስትንፋስ አይሰጥም። የማያቋርጥ እሳት ይፈሳልና ልንጠግነው፣ ልንላክመው፣ ልሽሽ ላምልጥ፣ ከሌለ እርዳው ማለት ፈጽሞ አይቻልም። የደበቁትን ማንሳት በዚህ ተደብቄ ጊዜ ላሳልፍ ማለት አይቻልም። ሁሉም ስፍራ እያሰቃየ የሚፈጅ ሞት ይነግስበታል። ምድር ያላየችው ሰውም ያላየው በታሪኩም ያልዘገበው ያልተነገረው ቁጣ ይወርዳል። በዚህ ወቅት እነማን ከነ ሰላማቸው ይቆማሉ? እነማን ይንቀሳቀሳሉ? አዎን፣ የተመረጡት የእግዚአብሔር ሕዝቦች በኢትዮጵያ የዓለም ብርሃናዊ መንግሥት ዕውቅና ያገኙ ግለሰቦች፣ አገሮች ብቻ መንቀሳቀስ ይችላሉ። እጃቸውን ለምነው ጩኸው የሰጡ
እንደ ሁኔታው የታየሉል በፈቀደው መሰረት በሰላም ይኖራሉ። ከቁጣ የተረፉት መልሶ በኢትዮጵያ ዓለም ብርሃናዊ መንግስት ስር እንደ ህግጋተ ስላሴ ህግ መሰረት ይተከላሉ። ተከላም ነቀላም በጥፋት ውስጥ ይካሄዳል። በመላው ዓለም በየትኛውም ገጽ የኢትዮጵያ ዓለም ብርሃናዊ መንግስት ተዋቅሮ ጸንቶ እስከሚተከል ድረስ ዓለም ባልተቋረጠ የሰዓት ጠረጋ ውስጥ ትቆያለች። ለጥፋት ሰዎች ሺዎችን ዘመናት ምድርን ያጠፉ የዲያብሎስ አገልጋዮች በሙሉ ተጠርገው ትቢያ ይሆናሉ። የኢትዮጵያ ትንሣኤ የለም ሲሉ የነበሩ እየሞቱ ኢትዮጵያ በአስፈሪነት በታላቅ ክብር ምድርንና የጥጋበኞችን ዓለም በአምላኳ እየጠራረገች እየቀበረች በታላቅ ግርማ ስትነሳ አይናቸው ያያል። እያዩ እየሰሙ ነው ወደ ሞታቸው የሚሄዱት። ለእግዚአብሔር ሕዝብ ለኢትዮጵያ ተዋሕዶ ኦርቶዶክስ አማኝ ሲሰፍሩ የነበሩትን መከራ በብዙ መቶ እጥፍ እየተሰፈረላቸው የእግዚአብሔርን ሕዝብ ክብር በሞታቸው ውስጥ ሆነው እያዩ ወደ መቃብራቸው ይወርዳሉ። ከፊት የሚፈጸመው ይህ የዘረዘርኩልህ ክንዋኔ አሁን የሚከናወን ነው። ረጅም ጊዜ አለ እያልክ እንዳታላግጥ የሚያስችል ነገርና ጊዜም የለም። መልእክቱ እንደወጣ በውሳኔውና በትእዛዙ እንደሚገለጠው ወቅት ጀምሮ እርምጃ ይከናወናል። አንዳንዶች በእርግጥም እርምጃው ሲጀምራቸው፣ ሲጠርጋቸው ወይም እሳቱ እነሱን ለመብላት ሲገሰግስ የሚደነግጡና ለካ እውነት ነው እንዴ ወዴት እናምልጥ የሚሉ እንደሚበዙ እርግጥ ነው። ምንም ዋጋ የለው። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ አባቶቻችን። ስትመከር ስትገሰጽ፣ በአባታዊ ቅጣት ስትቀጣ መመለስ ለማን ገደደ? ያኔ የታመንክበት ጥበብህ ያደራጀሃቸው ዲያብሎስ ያስጨበጠ ድንቅ በሆኑ ሕንፃዎች ውስጥ የኮለኮልካቸው ማምለኪያዎች ጣዖቶች አስጡል ይመላቸው። ልክ ፈርዖን በእግዚአብሔር ቁጣ ሲመታ የሚያመልከውን ሶካር የሚባል ጣዖቱን ታቅፎ ነበር አድነኝ ያለው። አንተም ጆሮህን የደፈንክ ኢትዮጵያ ዓለም ብርሃን መልእክታት ለ15 ዓመታት ባጠገብህ ሲፈሱ መች ሰማሃቸው? በየፌስቡኩ በቴሌግራሙ በዩቲዩቡ ጧት ማታ ተጠደህ የምትውል ትውልድ፣ በቢሊዮኖች የምትቆጠረው መልእክታቶች ሁሉ በፊትህ አልነበሩም እንዴ? ስቃና ንቃህ እያፌስክ አልተውካቸውም? በታላላቅ ቋንቋዎች በሙሉ ተጽፈው በድምፅም ተዘጋጅተው ደርሰውሃል፣ ለምነውሃል፣ ያለመታከት ጮኸዋል። ስለዚህ ዛሬ በፍርድ ስትያዝ ማን ያስጥልሃል? ማንም አያስጥልህም። የተጣላኸው ከሥላሴ ነውና በዚህ ታላቅ ቁጣ ሱሬ ለባይ ሴቶች የተጠላ ተግባር እየፈጸማችሁ ነውና አትድኑም፣ ትጠረጋላችሁ። እስካሁን ምድርን እየቀጡ ያሉ ቅጣቶች ሁሉ በመልእክት 3 እንደተገለጸው የመጀመሪያ ደረጃ ቅጣቶች ናቸው። አሁን ደግሞ የሁለተኛው ደረጃ እርምጃ ጅማሮ ምልክት የሆኑ በታሪክ ያልተመዘገቡ የምትሏቸው አውሎ ነፋስ፣ ጎርፍ፣ የመሬት መንሸራተት፣ የትራንስፖርት አደጋ፣ የዘር ፍጅት፣ የሃይማኖት ጦርነት፣ የድንበር ጦርነት፣ የሲቪል ጦርነት፣ የሕዝብ አለመገዛት፣ እነዚህ ሁሉ በመጀመሪያ ደረጃ ቅጣት ውስጥ የታዘዙ ነበሩ። ዛሬ ኮረና፣ ኢቦላ እያልክ የምትጠራቸው በሽታዎች በተለይም ኮረና እያልክ የምትጠራቸው በሽታ በእኛ አጠራር መቅሰፍት ምን ያህል እንዳናወጠህ አይተሃል፣ እያየህም ነው። ይህም ከመጀመሪያው እርምጃ የዘለለ አይደለም። ከዚህ መልእክት መለቀቅ በኋላ የሚመጣው ሁሉንም አይነት መቅሰፍት ጠረጋ በሙላት የሚከናወንበት ነው። ጉልበቱም በምድርም በሰማይም ታይቶም ተሰምቶም የማይታወቅ ይሆናል። በሰባት ጊዜ 7 እጥፍ 49 እጥፍ መጠን ቢሆነና ከዚያም የሚልቅ ጥፋት ታያለ። በመላው ዓለም ኮረና መጣ ብለህ ቤት ዘግተህ እጅን በሳኒታይዘር ታጥበህ ከሰው ተለይተ ለመከላከል
ስትጥር ትታያለህ። ይህ ቀላል ነው። ምን ያህል ጎዳ ታውቀዋለህ። ይኸው እንደምናየው ወደ ፈጣሪህ ደንግጠህ ከመመለስ ይልቅ ክትባት አደረስኩልህ እያልክ ሰው ወደ ፈጣሪው ከመመለስ ይልቅ አሁንም አንተን እንደ አዳኝ እንዲያይህ እያደረግህ ትገኛለህ። ሰው እንዳይጸጸት ወደ ፈጣሪውም እንዳይመለስ ትግል ገጥመሃል። እንደ ለመድከው እንደ ቀደመው ሥራ ዛሬም እኔኑ አምልክ፣ እኔ መፍትሔ አምጪ ነኝ እያልክ ነው። ስለዚህ ልክ እንደ ፈርዖን ትዕቢትህን አንግሠሃልና ሞት መላውን ግብፅ ከድኖ እንደ ጠረጋቸው ሁሉ በብዙ መቅሰፍቶች ሁሉ ፊት ልቡን ያደነደነው ፈርዖን ሞት በሱም ቤት በመላው ግብፅ ምድር በሁሉም ባለሟሎቹ ዘንድ ሲነግስ ያኔ ወዴት ይግባ? ያ ሁሉ ትዕቢትስ፣ ያ ሁሉ ንቀትስ፣ ትችትስ፣ ፌዝስ ወዴት ሄዱ? እባክህ ሂድልኝ፣ የፈለግከውን ወስደህ ሂድ ብሎ አጅሬ ትዕቢተኛው ፈርዖን በሙሴ እግር ስር ወደቀ። አሁንም የሚሆነው ይኸው ነው። ታያታለህ። በየትኛውም የዓለም አገሮች ባለ የሰው ዘር በሙሉ በሁሉም ቤት ሞት ይነግሣል። ይቈርጣል፣ ይፈልጣል። ማንም ከልካይ የለው። በቤት ሰቆቃ ነው፣ ብትወጣም የሚብስ ነው። ወዴት ትሄዳለህ? ይህ ነው የሚሆነው። ልብ በል፣ እኛ የእግዚአብሔር ሕዝቦች፣ የኢትዮጵያም የዓለም ብርሃን ቤተሰቦች በምንታመንበት የአብርሃሙ ሥላሴ በምንታመንባት ድንግል በእሳት ታጥረን ያለ ጭንቀት ያለ ሐሳብ ፈጣሪያችንን እያመሰገንን የነጻነት በዓላችንን እናከብራለን። በደስታ እንዘምራለን። እኛ ጋር ለመለመን እንኳን በቤትም በደጁም በሁሉም ስፍራ የነገሰውን ሞት የሞት ባሕር እንዴት ትሻገራለህ? እግዚአብሔር የወደዳቸው የታደጋቸው ያከበራቸው የትንሣኤው ሙሽሮች ሲፈነጥዙ ታያለህ። ግን ወደ እነሱ መድረስ አትችልም። በመሃል አይምሬው ሞት በሁለመናህ ነግሷልና የሚሆነው ይህ ነው። ምን ይበጅሃል አጋጩ የዛሬው ትውልድ? ብርህ አያድን። ሕንጻህ፣ ዋሻህ፣ ግንብህ፣ ዘበኛህ፣ ጠመንጃ፣ ታንክህ፣ ጀት፣ መርከብህን ሁሉ አቧራ ይሆናሉ። ማን ያድንሃል? የሚሆነውን ሁሉ እየነገርኩ ነው። ጊዜው ተፈጽሟልና ጉደኛው ትውልድ ዛሬ ይህ መልእክት እየተዘጋጀ ቀድመን በተለያዩ መግለጫዎቻችን እንዲሁም ትምህርቶቻችን ሳንታክት አልመከርንህም፣ አልነገርንህም? እኛ ለልጆቻችን ለአድማጮቻችን የተዘጋጁ ምክር ስናስተላልፍ አንተ ትዕቢተኛው አባትህ ዲያብሎስን የቀደመውን እባብ ዘንዶን ሐሰተኛውን ነቢይ ተማምነህ በእኛ እያፌስክ ከመሪ እስተ መሪ ከሃይማኖት መሪ እስከ ምዕመን ሁልህም አላላገጥክም። እኛም እንዲሁ ሞት ሲከድንህ ነፍስህን አውጥቶ ለመውሰድ ሲያስጨንቅህ እያየን የሥራ ውጤት ነውና ከመገረም በላይ ስለ እግዚአብሔር ቅን ፍርድ ከመደመም በቀር ምንም እንደማንረዳ እወቅ። እነዚህ እንግዲህ ዛሬ ከፊትህ የመጡ ሳይውሉ ሳያድሩ የሚፈጸሙ መሆናቸውን እናረጋግጥልሃለን። ጽናቱን ይስጥህ። በምድር የሚቀሩ ምንና ምን ናቸው? አንተ ያጁ ይጠቅሙኛል፣ ለዘር ማንዘሬም ይተላለፋሉ ብለህ ያሰብከው ይሆኑኛል፣ ለዘላለም ይረዱኛል ብለህ ያደራጀሃቸው ለሰው ሕይወት የሚጠቅሙ መንፈሳዊ ሕይወትን የማይጎዱ በትንሣኤው ዘመን ለበጎ አገልግሎት ይጠቅማሉ የተባለ ሁሉ ትተሃቸው ስለምትሄድ ለቀሪ የትንሣኤው ዘመን ሰው ምድሪቱንም የደከምክበትንም ሁሉ ይወርሳሉ። ንጉሠ ነገሥት ቴዎድሮስ ማን ነው? ስለምን ዓላማ በእግዚአብሔር ታሰበ?
የት ነው ያለው? ምንስ ይፈጽማል? የት ነው የሚነግሰው? የትኛውን ግዛት ይገዛል? ይህ እውነት በማን ተገለጸ? አባቶች ስለዚህ ንጉሥ ምን አሉ? ወገኖቼ፣ በብዙ ሰው በብዙ ሕዝብ ዘንድ አንድም ምስጢር አንድም ደግሞ አከራካሪ አንድም ደግሞ ለክፎች አስጊ አስደንጋጭ ለቅኖችና ለዋሆች ደግሞ በእግዚአብሔር ለሚታመኑ ደግሞ የሚያጓጓ ሆኖ የሚነሳ ጉዳይ ነው። ዛሬ እኛ እግዚአብሔር እንደፈቀደ ልንገልጽላችሁ የምንወደው ከላይ እንደነገርኳችሁ ማን ነው? ንጉሠ ነገሥት ቴዎድሮስ ማን ነው? ሰው ብዙ ነው የሚለው። በክፉም በበጎም የሚያነሱ አሉ። ከቶንም እንዲህ አይነት ነገር የለምም የሚሉ አሉ። ሁሉም በየፊናው የየራሱን እንደ ተቃኘበት አስተያየቱን ሲሰጥ ኖሯል። ዛሬ ግን እርግጡን እንነግራችኋለን። በፍካሬ ኢየሱስ በመጽሐፈ ፊቅጦር፣ በድርሳነ ኡራኤል፣ በሳቤላ ትንቢት፣ በመጽሐፈ ሺኖዳ፣ በሌሎችም ስለ ንጉሠ ነገሥት ቴዎድሮስ ተገልጿል። በእግዚአብሔር ቃል እስከ ዛሬ ብዙዎች ባላስተዋሉት እንዲሁ ተገልጿል። ዛሬ በዩቲዩብ፣ በፌስቡክ፣ በሌሎች ማኅበራዊ ገጾች በተለያየ መልኩ የሚያነሱት እጅግ በዝተዋል። በድፍረትም እንዲህ የሚባል ንጉሥ የለም ብለው የሚቃወሙ በአብዛኛው ከምንፍቅና ጋር የተጋቡ ይናገራሉ። ለሁሉም በመጀመሪያ የሉላ ኃይለ ቃል በትንቢተ ኢሳይያስ ምዕራፍ 49 የተጠቀሰውን ቃል ተመልክተን የተቀረውን ሐሳብ እንመጣበታለን። የሉላ ኃይለ ቃል እንዲህ ይላል። ደሴቶች ሆይ ስሙኝ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴም ሆድ ጀምሮ ስሜን አንስቷል። አፌንም እንደ ተሳለ ሰይፍ አድርጓል፣ በእጁ ጥላ ሰውሮኛል፣ እንደ ተሳለ ፍላጻም አድርጎኛል፣ በሰገባውም ውስጥ ሸሽጎኛል። እርሱም እስራኤል ሆይ አንተ ባሪያዬ ነህ በአንተም እከብራለሁ አለኝ። እኔ ግን በከንቱ ደከምሁ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልሁ። አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሠራኝ እግዚአብሔር እንዲህ ይላል። እርሱም የያዕቆብን ነገዶች እንድታስነሣ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል። የእስራኤል ታዳጊ ቅዱስም እግዚአብሔር ሰዎች ለሚንቁት ሕዝብም ለሚጠላው ለገዦች ባሪያ እንዲህ ይላል። ስለ ታማኙ ስለ እግዚአብሔር ስለ መረጠህም ስለ እስራኤል ቅዱስ ነገሥታት አይተው ይነሳሉ፣ መሳፍንትም አይተው ይሰግዳሉ። እግዚአብሔር እንዲህ ይላል። በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ፣ እጠብቅህም አለሁ።
ምድርንም ታጠና ዘንድ ውድማ የሆኑትንም እርስቶች ታወርስ ዘንድ የተጋዙትንም ውጡ በጨለማም የተቀመጡትን ተገለጡ ትል ዘንድ ቃል ኪዳን አድርጌ ለሕዝቡ ሰጥቼሃለሁ። በመንገድም ላይ ይሰማራሉ፣ ማሰማሪያቸውንም በሆና ኮረብታ ሁሉ ላይ ይሆናል። የሚራራላቸውም ይመራቸዋልና በውሃውም ምንጮች በኩል ይወስዳቸዋልና አይራቡም አይጠሙም፣ ትኩሳት ወይም ፀሐይ አይጎዳቸውም። ተራሮቼንም ሁሉ መንገድ አደርጋለሁ፣ ጎዳኖቼም ከፍ ከፍ ይላሉ። እነሆ እነዚህ ከሩቅ እነሆም እነዚህ ከሰሜንና ከምዕራብ እነዚህም ከሲንም አገር ይመጣሉ። እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና ሰማያት ሆይ ዘምሩ፣ ምድር ሆይ ደስ ይበልሽ፣ ተራሮችም ሆይ እልል በሉ። ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በእውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አረሳሽም። እነሆ እኔ በእጄ መጽሐፍ ቀርጬሻለሁ፣ ቅጥሮችሽም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈረሱሽና ያደሙሽ ካንቺ ዘንድ ይወጣሉ። ዓይንሽን አንስተሽ በዙሪያሽ ተመልከች፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ባድማሽ ውድማሽ ወናም የሆነው ምድርሽ ከሚኖሩብሽ የተነሣ ዛሬ ጠባብ ትሆናለችና የዋጡሽም ይርቃሉና የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆችሽ በጆሮሽ ስፍራ ጠቦኛልና እቀመጥ ዘንድ ቦታ አስፊልኝ ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁምና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህስ ወዴት ነበሩ ትያለሽ። ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን ወደ አሕዛብ አነሳለሁ፣ ዓላማዬንም ወደ ወገኖቼ አቁማለሁ። ወንዶች ልጆችሽንም በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃቸው ላይ ይሸከሟቸዋል። ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም ሞግዚቶችሽ ይሆናሉ። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆኑ ታውቂያለሽ፣ እኔን በመተማመን የሚጠባበቁ አያፍሩ። በውኑ ብዝበዛ ከሀያ ልጅ ይወስዳልን? ወይስ የጨካኙ ምርኮኞች ያመልጣሉን? እግዚአብሔር ግን እንዲህ ይላል፣ በሀያላን የተማረኩ ይወሰዳሉ፣ የጨካኞችን ብዝበዛ ያመልጣል። ከአንቺ ጋር የሚጣሉትን እጣላቸዋለሁ፣ ልጆችሽንም አድናለሁ። አስጨናቂዎችሽንም ሥጋቸውን አስበላችኋለሁ፣ እንደ ጣፋጭም ወይን ጠጅ ደማቸውን ጠጥተው ይሰክራሉ። ሥጋ ለባሹም ሁሉ እኔ እግዚአብሔር መድኃኒትሽና ታዳግሽ የያዕቆብ ኃያል እንደሆንህ ያውቃል። ትንቢተ ኢሳይያስ ምዕራፍ 49 በሙሉ ከላይ እንደ ተመለከታችሁት ስለ ኢትዮጵያዊ ንጉሠ ነገሥት ቴዎድሮስ ስለ ኢትዮጵያ ትንሣኤ እንዲሁም ስለ እስራኤል ዘሥጋ መታሰብ ቁልጭ አድርጎ ይነግረናል። ቃሉንም በዝርዝር እንተነትነዋለን። በዚህ ጉዳይ ዙሪያ ያለውን የቅኖች አለመረዳት ችግር ይወገዳል። የጥፋታቸው የክህደታቸው ማምታቻ እውነትን አጥፍቶ ማወዛገቢያ ያደረጉ የቀደመው እባብ የዘንዶው የሐሰተኛው ነቢይ ደቀ መዝሙሮችና በቢሊዮኖች የተቆጠረው መላው የዓለም ሕዝብ ሁሉ በክህደትህ ታፍራለህ። ትላንት አዋልድ መጽሐፍ አልከተልም የኢትዮጵያ ትንሣኤ የለም ትል የነበርክ ነቢዩ ዳንኤል እንዳለው በመጨረሻው ዘመን ዕውቀት ይበዛል፣ ሰው በጥበብ የእግዚአብሔርን እውነት ለመመርመር ይነሳል።
ዳንኤል ሆይ አንተ ግን መጽሐፉን አትም ዝጋ እንዳለው ልዑል ስለዚህ እናንተ ስልጣንም ብርሃናዊ አይንም የላችሁ የእግዚአብሔርን እውነት ልትገልጹ የሚያስችል እምነትም ስለሌላችሁ ይኸው እኛ የሥላሴ ባሮች መርዷችሁን እንንገራችሁ። ዱ የማምታቻ ቋንቋችሁ እኛ ከመጽሐፍ ቅዱስ ውጪ አናምንም ትሉ ነበር። የሐሰተኛው ነቢይ ፍጡሮች ናችሁና እናምነዋለን ካላችሁት መጽሐፍ ቅዱስ ውስጥ በግልጽ በማያሻማ መንገድ የተቀመጠውን የትንቢት ቃል አስቀመጥኩላችሁ። የሌሎች የካዳችሁትን የአባቶች ትንቢት እንዳለ ሆኖ ወደ አንድምታው ገብተን እንየው። ደሴቶች ሆይ ስሙኝ፣ እናንተም በሩቅ ያላችሁ አሕዛብ አድምጡ ይላል ቃሉ። ደሴቶች ማለት አገሮች፣ መንግስታት እንደ ማለት ነው። በምድር ሁሉ ተበትነ ያለህ መላው ያዳም ዘር ይመለከተሃልና ሰማ ነው የምልህ ልዑል እግዚአብሔር። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴ ሞት ጀምሮ ስሜን አንስቷል፣ አፌንም እንደ ተሳለ ሰይፍ አድርጓል ይላል ኃይለ ቃሉ። አንድምታው እግዚአብሔር እያንዳንዱን ፍጥረት ለክብሩ ለወደደው ምግባርና የሕይወት ምልልስ ፈጥሮ እንደ ዕጣ ፈንታው በየስፍራው አድርጎታል። ሰውንም ቢያልቀውም እሱ እንዲህ እንደተወሰነለት የሉሉ ዕጣ ፈንታ በምድር እንዲመላለስ አድርጎታል። እኛም ስንፈጠር ለፈቃዱ እንድንገዛ በምድሪቱም እንድንኖር ሲፈቅድልን በወደድነው እንድንሄድ ጨለማና ብርሃን ክፉንና ደጉን በፊታችን አስቀምጦልናል። መርጠን ወደ ወደድነው እጃችንን እንድንሰድ ፈቃዱ ሆኗል። እንዲህም ሲሆን በጎ ስንመርጥ ወደ በጎ የሚመራን መልካሙን መልአክ ያዝልናል። መልካሙን ይመርጠናልና እግዚአብሔር በወደደው መንገድ እንድንማር ያደርጋል። እግዚአብሔርን ምርጫው አድርጎ የሚመላለስ ሰው የሚማረው በእግዚአብሔር ነው። እግዚአብሔር ላሰበው ለፈቀደው ዓላማ ከሰዎች መሃል ለይቶ ለአገልግሎቱ ሰውን ይመርጣል። ንጉሥ ዳዊት እግዚአብሔር መርጦት ላሰበው ዓላማ እንዲሆን ካደረገ በኋላ የእግዚአብሔር ፈቃድና ሐሳብ ምን እንደሆነ የተረዳው ንጉሥ ዳዊት ይህንን አለ። ገና በእናቴ ማኅፀን ሳለሁ አጥንትና ደም ሆኜ ሳልዋደድ በአንተ ዘንድ ታወቅሁ አለ። እግዚአብሔር ከማኅፀን የጠራው የለየው ላሰበው ዓላማ ነው። በመሆኑም የእግዚአብሔር ምርጫ ገና ሳይፈጠር ነው ያሰበው። ሁሉም ነቢያቶች፣ ሐዋርያት ገና በእናታቸው ማኅፀን ሳይዋደዱ በፊት ላቀደው ተግባር አስቀድሞ ተመርጠዋል። የመረጣቸውን እንደ ተሳለ ሰይፍ አድርጓቸዋል። በተናገሩት ሁሉ ዓለምን አንቀጥቅጠዋል። ምክንያቱም በእነሱ ዕቃነት በእነሱ አንደበት ሥራውን የሚሠራው እግዚአብሔር መንፈስ ቅዱስ ነውና። በእጁ ጥላ ሰውሮኛል፣ እንደ ተሳለ ፍላጻም አድርጎኛል፣ በሰገባውም ውስጥ ሸሽጎኛል ይላል ኃይለ ቃሉ። ዛሬ እግዚአብሔርን የፍርድ ቃል ተግሣጹን በኢትዮጵያ ዓለም ብርሃን መልእክታት አማካኝነት እየሰማችሁ ነው። ነገር ግን በአካል እኔን የልዑል ባሪያ አላያችሁም። ለምን? ሰዓቱ እስኪሞላ ድረስ ሸሽጎኛልና፣ ከ15 ዓመታት በላይ እንደ ሸሸገኝ ነውና። በዚህ እግዚአብሔርን አሰራር ልታውቁ ይገባል። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለ። እኔ ግን በከንቱ ደከምሁ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴም ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልሁ ይላል ኃይለ ቃሉ። እግዚአብሔር ለመረጠው በግልጽ ይናገራል። አንተ ባሪያዬ ነህ ይላል። በዚህ በመረጠው ዕቃ ስለሚገለገልበት በጎ ፈቃዱ ሁሉ በዚህ በመረጠው ሰው ላይ አድሮ ስለሚከናወን ልዑል ይከብርበታል። ወገኖች፣ ይህን ቃል ስገልጸው በእውነት ያስገርመኛል። በልቤ የነበረውን በሐሳቤም ሳመላልሰው የነበረውን ቃል ቢኖር ይህ ቃል ነው። በከንቱ ደከምሁ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴም ፈጀው። ፍርዴ ግን በእግዚአብሔር ዘንድ ዋጋዬም በአምላኬ ዘንድ ነው አልሁ። ይህን እውነት ስገልጸው
እኔው ቃሉን ያሰፈርኩት ያህል ይሰማኝ ነበር። በዚህ መልእክት ውስጥ ስለ ራሴ የሕይወት ምልልስና የመከራ ዐይነት መግለጽ ስለማልፈልግ የፈለገ ልዑልን ይጠይቅ። ካልቸኮላችሁ ሁሉም ስለሚገለጽ ወደ ብርሃን የማይወጣ ስለሌለ ትሰሙታላችሁ። በግሌ ግን የመጣሁበትን ጎዳና ማሰብ አልፈልግም። እሱን ሳስብ መቋቋም የሚያቅተኝ እውቅታ ውስጥ ስለምገባ ብዘለው መልካም ነው። ወገኖቼ እንዳትቀየሙ፣ አሁንም ዋጋዬም ፍርዴም በእግዚአብሔር እጅ ነው። ሁላችሁም እንደምትረዱት በመላው ዓለም ነግሶ ዓለምን እንዳሻው በሚነዳው የቀደመው እባብ ዘንዶ ሐሰተኛው ነቢይ ጋር የተደረገው ውጊያ እጅግ ብዙ ነው። ከልጅነቴ ጀምሮም ነበር ብዙም ነፍስን ሳላውቅ እኔን ለማጥፋት ዲያብሎስ ያላደረገው ጥረት አልነበረም። ፈቅጄ መከራን አልጠጣሁም። ሌላውን ሁሉ ልተውና መልእክታቱ ወደ እናንተ አደርስ ዘንድ ከታዘዝኩበት ጀምሮ በእያንዳንዱ መልእክት መውጣት ወቅት እንዲህ ወደ እናንተ የሚደርስ አልነበረም። ዛሬ የማልገልጸው ከባድ ዋጋ ተከፍሎበታል። ዲያብሎስ የማጥቂያ ስልቱ እጅግ ብዙ ነው። በእግዚአብሔር ኃይል ብናልፈውም ሳንጎዳበት ቀርተን አይደለም። እንደ ግሌም እንደ ቤተሰብም ውድ ዋጋ ከፍዬበታለሁ። ዕድሜን ሰፍሬበታለሁ። ብዙዎች ክብርን፣ ማዕረግን፣ ሀብትና ክብረትን መወደስን ይሻሉ። ይህ በሥጋው ዓለም እንደሚኖሩ እጅግ የሚመኙት ነው። እውነትን ለተረዱት፣ እግዚአብሔርን ለሚወዱ ግን ይህ ትርጉም የለውም። ፍላጎታቸውን ሁሉ የሚያርፈው የዚችን ምድር ክፉ ውጣ ውረድ ቶሎ አልፎላቸው ወደ አባቶቻቸው ወደ ገነት መሄድን ነው። እኔም በሕይወት ዘመኔ ካየሁት ፍዳና መከራ አንጻር በዚች ምድር ላይ መኖር እጅግ ያስመረረኝ ነው። ብቆይ እንኳን ለፈጠረኝ አምላክ ፈቃድ፣ ለክብሩ ለከበረው ስሙ እስከ ጠቀምኩና በአገልግሎቱ እስካስደሰትኩት ድረስ ብቻ ነው። ዛሬ እኔ የሥላሴ ባሪያ የምኖረው ላገለግለው፣ ልታዘዘው፣ ፈቃዱን ልፈጽም፣ እናቴንም ፈቃዷን ልፈጽም ብቻ ነው። ከዚህ ውጪ ምንም የምሻው የሚያረካኝ የለም። ሩጫዬን ጨርሼ በአካሄዴ የወደደኝን አምላኬን አስመልኬ ፈቃዱ ተፈጽሞ ከብሮ ዘወትር ተመስግኖ ካየው ለእኔ ካሳዬ እሱ ብቻ ነው። ከዚች ምድር ላይ እምሻው ለሥጋዬ ብዬ የማስበው የለም። እርግጥ ለምትሰሙት እጅግ ሊያስደነግጣችሁ ይችላል። ዓለምን ሁሉ በአንድ ውዳቂ ምናምንቴ በሆንኩት ከሁሉ እጅግ ባነስኩት በቸርነቱ በምሕረቱ ሸፍኖኝ ነውሬን ኀጢአቴን ከድኖ ውድ ዋጋ ከፍሎልኝ እንደገናም እጅግ ከአእምሮ በላይ በሆነ ስፍራ ላይ ሊያስቀምጠኝ መወሰኑን ከተነገረኝ ጀምሮ ለረጅም ዓመታት ይህ ከእኔ እንዲያልፍ እኔም ለዚህ እንደማልመጥ በመግለጽ ከፈጣሪ ከመድኃኔ ዓለም ጋር በብርቱ ተከራክሬአለሁ። ይህን ስነግራችሁ በእውነቱ ነው እምላችሁ፣ አምርሬ ከልቤ በዚህ ጉዳይ ለረጅም ዘመን ተከራክሬአለሁ። ፈቅጄው አስቤውም አልሜውም አይደለም። በፍጹምም በከፍታ ለመኖር ፍላጎት የለኝም። ግን የእግዚአብሔር ፈቃድ ስለሆነ እሱ ስለወሰነ በቃ ወሰነ። ምን ይደረግ እንጂ እግዚአብሔር በዚህ ምድር ላይ ምስኪን ሆኜ ዝቅታ ስፍራ ላይ ሆኜ ዕድሜን ከድኜ ባልፍ ምንኛ ደስ ባለኝ። የሆነ ሆኖ ምርጫው የእሱ ነው፣ ፈቃዱ የእሱ ነው።
ይሁን ካለ ምን አደርጋለሁ? እሱን ደስ አሰኝቼ ቀሪ ጊዜን ጨርሼ ማለፈን ወዳለሁ። ናክርክሬም አልጠቀመም አልሆነም። እናቴንም ድንግልን ጠይቄያለሁ። አብዝቼ ጠይቄያታለሁ። በሷም ዘንድ አልሆነም። ይሁንና ሁሉንም ጊዜ ስለሚገልጠው ብዙ ባልል መልካም ነው። ወደ ቀጣዩ ቃል እንሂድ። አሁንም በእግዚአብሔር ዓይን ከብር ያለውና አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማኅፀን ጀምሮ የሠራኝ እግዚአብሔር እንዲህ ይላል። ያ እርሱም የያዕቆብን ነገዶች እንድታስነሣ ከእስራኤልም የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነገር ነውና እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይላል የእስራኤል ታዳጊ ቅዱሱም እግዚአብሔር ኃይለ ቃሉ። እንደምትመለከቱት የሉል ቃል ዛሬ ንጉሠ ነገሥት ቴዎድሮስ ማን ነው እያላችሁ ለምትታወቁ፣ እንዲሁም የለም ሐሰት ነው ለምትሉ እውነቱ ይህ ነው። እርሱም ለምን እንደተጠራ፣ ማን እንደጠራው፣ ማን እንደሾመው አውቁ። ለእሱ የከበደው እንደ ገደል የታየው ለእግዚአብሔር እጅግ ቀላል እንደሆነ ጌታችን መድኃኔዓለም ሲያበረታው ያው እየሰማችሁት ነው። አይ የለም ለምትሉ አትጨነቁ፣ ሰዓቱ ቅርብ ነው። አለመኖሩም በተግባር ራሱ ጊዜውም የጉዳዩ ባለቤትም ሲገለጥ ታዩታላችሁ። እድሉ ካላችሁ ወይም የምትጠፉም ከሆነ እየጠፋችሁ ታዩታላችሁ። ቃሉ ይቀጥላል። ለገዢዎች ባሪያ እንዲህ ይላል፣ ስለ ታማኙ ስለ እስራኤል ቅዱስ ነገሥታት አይተው ይነሳሉ፣ መሳፍንትም አይተው ይሰግዳሉ። መላው ዓለም ለገዢዎች ባሪያ ይሆን ሁሉ ስለ እግዚአብሔር ቅን ፍርድ እግዚአብሔር ስለሚገልጠው እውነት አንተ የምትንቀጠቀጥላቸው የምትገዛላቸው መንግሥታት መሳፍንቶች ሁሉ ለንጉሠ ነገሥት ቴዎድሮስ ወደው ሳይሆን በግዳቸው እየተጠረጉ እየተፈጩ ይንበረከካሉ፣ ይሰግዳሉ። ቃሉ የሚነግርህ ይህንን እውነት ነው። እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቼሃለሁ፣ በመድኃኒትም ቀን ረድቼሃለሁ፣ ጠብቅህም አለው። ምድርንም ታቀና ዘንድ ውድማ የሆኑትንም ርስቶች ታወርስ ዘንድ የተጋዙትንም ውጡ፣ በጨለማም የተቀመጡትን ተገለጡ ትል ዘንድ ቃል ኪዳኔ አድርጌ ለሕዝቡ ሰጥቼአለሁ ይላል ኃይለ ቃሉ። እንግዲህ እግዚአብሔር ባሪያውን እንደ ጠበቀው በብርቱ መከራም በብርቱ መከራ ውስጥ እንዳዳነው እንደሰማው እንደሚጠብቀው አረጋግጦለታል። ልብ በሉ፣ ምድርንም ታቀና ዘንድ ማለት የፈረሰውን የጠፋውን እንደ ቀደሙ ይመልስ ዘንድ ባሪያውን አዟል። የተጋዙትንም ውጡ፣ በጨለማም የተቀመጡትን ተገለጡ ትል ዘንድ ይላል ቃሉ። ንጉሡ የተሰጠው ቀዳሚ ተግባር የታሰሩትን የተሳደዱትን በዲያብሎስ ዐይን የተዘመተባቸውን ስለ ቀናቸው የተዋሕዶ እምነታቸው የተሰቃዩትን ሁሉ ይገለጡና ወደ ብርሃን ይመጡ ዘንድ ያደርጋል። እግዚአብሔር ቀጥሎም እንዲህ ይላል፣ ቃል ኪዳን አድርጌ ለሕዝቡ ሰጥቼሃለሁ። እንግዲህ ለሕዝቡ እግዚአብሔር በገባው ቃል መሠረት ንጉሡን ለሕዝቦቹ ሰጥቷል። በመንገድም ላይ ይሰማራሉ፣ ማሰማሪያቸውም በሆነ ኮረብታ ሁሉ ላይ ይሆናል።
የሚራራላቸውም ይመራቸዋልና በውሃም ምንጮች በኩል ይነዳቸዋልና አይራቡም አይጠሙም። ትኩሳት ወይም ፀሐይ አይጎዳቸውም። ተራሮቼንም ሁሉ መንገድ አደርጋለሁ ይላል ኃይለ ቃሉ እግዚአብሔር። በመጪው መልካም ዘመን በትንሣኤው ዘመን በባሮቹ በኩል ሕዝቦቹን እንዴት እንደሚመራ መልሶም እንደሚተክል አብሯቸውም እንደሚሆን መሰናክሉንም እንደሚያስወግድ ይነግረናል። ከተራራ የገዘፈ የለም፣ እሱን ሁሉ አስወግዶ መንገድ እንደሚያደርግ ልዑል ቃሉን ሰጥቷል። የዛሬ ተራሮች መንግሥታት፣ ኃያል ኃይላት፣ ሐሰተኛ እምነቶች፣ ሕዝቡን ያጠፉ ሁሉ በታላቅ ጉልበት ተኮፍሰው የምናያቸው ሁሉ ይወገዳሉ። እውነቱ ይህ ነው። ጎዳኖችም ከፍ ከፍ ይላሉ ይላል ኃይለ ቃሉ። እግዚአብሔር የሚወስዳቸው ቅን ፍርዶች ሁሉ በዚያ ዘመን ለትንሣኤው ለታጩት ሁሉ መንገዶች ሁሉ ሰላም፣ በረከት፣ ፍቅር፣ ደስታ የሚሆንበት እግዚአብሔርን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ የሚመለክበት የከበረ ከፍ ከፍ ያለም የብርሃን ዘመን ይሆናል። እነሆ እነዚህ ከሩቅ እነሆም እነዚህ ከሰሜንና ከምዕራብ እነዚህም ከሲንም አገር ይመጣሉ። እግዚአብሔር ሕዝቡን አጽናንቷልና ለችግረኞችም ራርቷልና ሰማያት ሆይ ዘምሩ፣ ምድርም ሆይ ደስ ይበልሽ፣ ተራሮችም ሆይ እልል በሉ ይላል ኃይለ ቃሉ። በመጪው ዘመን በትንሣኤው ዘመን ከሁሉም የምድር ገጽታ ወደ ኢትዮጵያ ለመጽናናት ለመዳን ይመጣሉ። እግዚአብሔር ከታላቁ ቁጣ የተረፈውን የተቸገረውን ሁሉ ያጽናናል። ለሕዝቡ ራርቷልና እግዚአብሔርን ስለ ቅን ፍርዱ ስለ ሕዝቡ ርኅራኄ የሰማያትም ምድርም መንግሥታትም እልል ይላሉ። የሚሆነው ወገኖቼ ይህ ነው። ጽዮን ግን እስራኤል እግዚአብሔር ትቶኛል ጌታም ርስቶኛል አለች። በእውኑ ሴት ከማጸኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አሁን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እኔ በእጄ መጽሐፍ ቀርጬሻለሁ፣ ቅጥሮችሽንም ሁልጊዜ በፊቴ አሉ። ልጆችሽ ይፈጥናሉ፣ ያፈርሱሽና ያወድሙሽ ያወደሙሽ ከአንቺ ዘንድ ይወጣሉ ይላል ኃይለ ቃሉ። ይህ ቃል ለስለ እስራኤል ዘሥጋ የሚናገር ነው። በመልእክት ሦስት እንደተገለጠው እስራኤል በመጪው የትንሣኤ ዘመን በኢትዮጵያ ብርሃናዊ መንግሥት ስር የራሷ የውስጥ አስተዳደር መብት ተሰጥቷት ከቁጣው የተረፉትን ልብ በሉ ከቁጣው የተረፉትን ሕዝቦቿን ይዛ እንደ ታናሽ የኢትዮጵያ እህት ሆና በመንፈሳዊ አስተዳደር በኢትዮጵያ የተዋህዶ ኦርቶዶክስ ብርሃናዊ አመራሮች እየተመራች ተጽናንታ ትኖራለች። እግዚአብሔር ስለ ቀደሙት ነቢያት፣ ሐዋርያት በፊቱ ታምነው ስላለፉት ሕይወት እግዚአብሔር እንደ ሕዝቦቹ አምጦ የወለዳቸው የወደዳቸው ነበሩ። ምንም እንኳን ቢከዱትም ወደ ሕዝቦቹም ቢመጣም ባይቀበሉትና በታላቅ ክህደት ለሞት አሳልፈው ቢሰጡትም እስካሁን ድረስም ከጥፋታቸው ባይመለሱም እሱ ግን እነሆ በመጨረሻ ሰዓት በፍርድ ዓለምን ሲጎበኝ ለቅሬቶቹም ሕዝቦች ራራ፣ አሰባቸውም። የቀደመውን የአብርሃምን የይስሐቅንም የያዕቆብንም የመሠረቱ አባቶችን የነ ሙሴን የነ ኤልያስን የነ ዳዊትን የፍቅር ዘመን አሰበ። እስራኤልንም በዚህ ነው ዕድሉ የገጠማት። መጽናኛም የሚሆናት ትንሽም ቢሆን በእሷ ዘንድ የቀሩት እጅግ በጣት የሚቆጠሩ ቢሆንም እነሱም ቢሆኑ ይካሳሉ፣ ይጽናናሉ። ዐይንሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስቦ ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። በአድማሽና ውድማሽ ወናም የሆነው ምድርሽ ከሚኖሩብሽ የተነሣ ዛሬ ጠባብ ትሆናለችና የዋጡሽም ይርቃሉና የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆችሽ በጆሮሽ ስፍራ ጠቦኛልና እቀመጥ ዘንድ ቦታ አስፊልኝ ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁምና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህስ ወዴት ነበሩ ትያለሽ ይላል ኃይለ ቃሉ። እግዚአብሔር የታመነ አምላክ ነው፣ በቃሉ የጸና ነው። ኢትዮጵያ በእግዚአብሔር ፊት ስትታሰብ
በሁለመናዋ ነው የምትጠገነው። ያጣችሁን ተስፋ የቆረጠ ተስፋ የቆረጠችበትን የተሳደዱባትን ሁሉን እግዚአብሔር ይመልሳል። ባድማው ሁሉ ይለመልማል። ኢትዮጵያ የሁሉ ምድር መጽናኛ ትሆናለችና ስፍራስ ከመጠብ የተንሳይ ሙሽሮቹም የሚደምቁባት ትሆናለች። ግዛቷም እጅግ ይሰፋል። መካን ሆንኩ ሁሉን አጣሁ እንደ ጠላት ተቆጠርኩ ልጆችም ጠፉ ብላ ተስፋ የቆረጠችው ኢትዮጵያ ከመላው ዓለም ሁሉ የሰው ዘር እንደ አዲስ በተዋህዶ ተወልዶ ለክብሯ ጌጥ ይሆናል። ጌታ እግዚአብሔር እንዲህ ይላል፣ እነሆ እጄን ወደ ሐዛብ አነሳለሁ፣ ዓላማዬንም ወደ ወገኖቼ አቆማለሁ። ወንዶች ልጆችሽንም በብብታቸው ያመጧቸዋል፣ ሴቶች ልጆችሽንም በጫንቃቸው ላይ ይሸከሟቸዋል። ነገሥታትም አሳዳጊ አባቶችሽ ይሆናሉ፣ እቴጌዎቻቸውም የሚሞግዚቶችሽ ይሆናሉ። ግንባራቸውንም ወደ ምድር ዝቅ አድርገው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ። እኔም እግዚአብሔር እንደሆኑ ታውቂያለሽ ይላል። አሁንም አይለቃሉ። እግዚአብሔር እጄን ወደ አሕዛብ አነሳለሁ ዓላማዬንም ወደ ወገኖቼ አቆማለሁ ሲል በመልካሙ ዘመን በመጠገኛው ዘመን አሕዛብን ወደ ዓላማው ወደ እውነት መግለጫው ወደሚከብርበት ምድር ወደ ኢትዮጵያ የሚጠራበት እንደሚሆን ያመለክታል። እኔንም በመተማመን የሚጠባበቁ አያፍሩም ይላል ኃይለ ቃሉ። እኔንም በመተማመን የሚጠባበቁ አያፍሩም። በውኑ ወገኖቼ የዚህን ቃል እንድምታ በሚገባ ታስተውላችሁን? አዎን፣ ሕሊናውን ያልተከደነ ማስተዋሉ ያልተጋረደ ይረዳል ብዬ አምናለሁ። ከዚህ ቃል በላይ እግዚአብሔር ለሰው ልጅ ያረጋግጥለት ዘንድ የሚገባ ምንድን ነው? እሱም ታምነው ማንም ሰው እንደማያፍር፣ ወድቆም እንደማይቀር፣ ተጎርቶም እንደማይቀር በምንም መንገድ በምንም ዘዴ በምንም ብልሃት ዲያብሎስ በእግዚአብሔር የሚታመንን ሰው ጎርቶ ሊሳካለት አይቻልም። ኢትዮጵያ የተዋህዶ ኦርቶዶክስ እምነት ምድር፣ በእግዚአብሔር የተወደደች እምነትን ያጸኑ ወገኖች ምድር፣ ፈጣሪዋን አዳኟን ታዳጊዋን መድኃኔዓለምን እናቷን ድንግልን ለረጅም ዘመናት እንደተገባላት ቃል ኪዳን ታምና ተስፋ አድርጋ ስትጠባበቅ ኖራለች። አባቶች እናቶች ይህንን እውነት ለልጆቻቸው አውርሶ በተስፋ ተሳልመው ወደ እረፍታቸው ሄደዋል። የእግዚአብሔር ቤተሰቦች የድንግል ልጆች ታላቁ ነቢይ ኢሳይያስ የኖረው ከጌታችን መወለድ በፊት ነው። ስለ ኢትዮጵያ ታላቅነት ወደፊት ስለሚጠበቃት የጸና ታላቅ ተስፋ ከልዑል ተገልጦለት እሱም የአምላኩን ቃል ኪዳን በትንቢት መጽሐፉ አስፍሮልን አልፏል። ሰዓቱ ሲደርስ እነሆ እግዚአብሔር ቃሉንና ምስጢሩን እየገለጠ መጣ። ኢትዮጵያ የቃል ኪዳን ምድር እንደሆነች ይህንን እውነት ያመኑና የተረዱ እጅግ ጥቂት ወገኖች ተስፋ ሳይቆርጡ ሲጠባበቁ ኖረዋል። እግዚአብሔር አንድ ቀን እውን ያደርገዋል ብለው ታምነው ቆመዋል። እኛም የመልእክቱ አድራሾች እንዲሁ በተስፋ ጸንተን ስንጠብቅ ቆይተናል። እግዚአብሔር ኃያል የታመነ ጌታ በመተማመን የሚጠብቁትን አያሳፍርም። እውነቱ ይህ ነው። ዛሬም የምነግርህ ተስፋህ እንሆ እውን ይሆናል፣ ደርሰህበታል። የካዱትም የናቁትም ያቃለሉትም ተስፋን የማይሰጥ የማይፈርድ የማይታደግ አድርገው የቈጠሩት ሁሉ እነሆ ያዩታል። በቅን ፍርዱም እየጠረገ ይሸኛቸዋል። በቃሉ አላግጠዋል። እውነትን በውሸት ለውጠዋል። የሐሰት እምነትን ታምነዋል። በእውነት የቆሙትን አጥፍተዋል። ለዲያብሎስ ለዘንዶው ለሐሰተኛው ነቢይ ትምህርት ተንበርክከዋል። በዮሐንስ ራእይ 20 የተገለጠውን እውነት ክደዋል። የእውነትን ሰዎች የተዋህዶ እርምኞች ተፈታትነዋል፣ አሳደዋል። የኢትዮጵያ የጸና ተስፋ የገለጥነውን ኢትዮጵያ ለም ብርሃን መልእክታትን
بدفرت تقاوموال زاري سيتم بيتا إسايياس مراف عربازتين بمولو كلاين دا قلسنو يندقمو انديت تاستباب بلويهون بچم دفاروش ناچونا ياستن يو ديابلوس لجوش ناچو مننا وشت لبساچو سلوهن يدفرت عطياتن لمسرات تموكريونال جن باند نگر ارگت انديهون لارغاق تلاچو اندهون لارغاق تلاچو گیزی ایلم آب کتوال، مشتو با چوال. آن کفی تا چو هلوم نگر تا چونو مد توال. مگبیا ایلم. مده بکیا، بفصوم ایلم، آب اکا. با اونو بزبزا که های یالی جیوس دالن ویسی چکا نمر کنیو چه عمل تالون. اگزیابی ارگن اندی هلال. با های یالان اتمار رو کوی وست دالو یه چکا نیو چون بزبزا عمل تال. کانچگاری می تالو تون اتالا چوالو لجو چشنم آدن آلو. از چنان که اوچیشیم سعی چون از بر لاتوالون دت آفاتش مونین تجی دم آچون تات توی سکرالو سلگاله باشو ملونی اخیابیر مدانی تیشین نت دادگش یا قب هاییالن دهنو توی اوکالو یلا لایلا کالو زاره عالم بته بی تو ایت مولش نت آت سما انقانی نیانده اوچونی تناکنون یتشالو تنون انقان ایسمو مکنی اتوم یه زمانو هاییالن لاتو کامیریکا جویم کراشا آدم کانگلیزیج آن ده اگر یه میشان بغل باتیوس دالن لایت آسیب میمکارم. هولم یه سوستنی آدم اگر کاوروپا تو آگیچه که هولم یه مدریتون هاییالان تو آگیچه مرکوس دالو یه میل. یه آفریکا اگر بهلینا چند لناسبون آنچلم. نگر گن یه اونات هولم یه زمانوسو یه میام نبتن دونه گلسنو. تاگرام اونجی یه اوناتی گل بدال. اندیتی هنال، آونی هنال، ایوانم میم متلوت، بگذاریاری چالالن. لب بلو، باهیالانی تمار رو کوی وسدالو، کاهیالانو اج بگد نز ایوات آلو. چه کانیو چیزی زمان هاییالوچ، یا گرواچو یا ملت آلو نز ایوات آلو. هونا تویه نو. لگونه چین، لب بلو. کفیت هچوی در رسا اونت به تگوار سیفسم. تعلّشو. یک زائر کال ثرث یک هنر باچو. یه زمان واله کوچ. هیالان فراجو چی مدر نگستاتو چلو. کننتم که تاچو. بس هات تطرگالشو. یال ما چن هیال ود داچوای دلم. به مدریم تاسک آیو آچون. یه متلو کوت. باکو ماچو سات سیبلاچو. موتن ستلمنو. یعنی براسا چولم ناچو. یه درگ. یه تبلاچو تون هلو. کمی فرلاگو ولای هلو تا درگالشو. کت مسکنچو کت تود دچو. به فیت آچولو تکبر زند به هیالو خیابیر به تاسه بچو توی پیافیت تبیات هنر لاتو. منام انتی نه یه تواره داشو هنر لاتو. یه تمکا چو به هلو. یه تمکت آچو بنچ خویانو هلو. به قسمت کفی تا چون دچ اسی تن نل. ایت اتالا چود که تو پیانون نه. یه درگیت دگمو که زیابیر گرمت آلاتن. مکر آچون منی حالن دمی کب دمی گلس او. یه میگلس او فردکال سگا چون یاسبر لاچوال دما چونن دوین تجاست اتا چوال. به زیهم سگال باشولوی میاوی هونال. یه تو پیاتا داگی مدهانیت هیالو زیابیرن دهونه. یعنی تاوک آلا چون. یه کافی تا چه لسل هونه، بهتر بار ستاوت، ایتیپیا من ندونه چی تاوک آلاچو. به ایتیپیا یه تمر رو تو حزبچو، لاتن سعی میب کو تو حزبچو من ندونه یه نی تاوک آلاچو. انان تمزند تبت تنویارلو، ایتیپیا کریتی هنو، لاتن سعی تمر رو تو تلو، انان تمهالیارلوت، اندیت کبرو، اندیت بسات است. سیز نانو سیملا لسو یال گودات قمو تایر لچو یعنی گنازی ایتیو پیام سات درسو نسو فیت تنکتا کتا لچو نسو تلمنا لچو اگراچون تلس لچو ایدم مندمیون زاری نی آهون بزی کال ورگا گت لچو وگنو چی
ንጉሠ ነገሥት ቴዎድሮስ የኢትዮጵያ ትንሣኤ ምን እንደሚመስል እንዴትስ እንደሚከናወን በሚገባ በትንቢተ ኢሳይያስ ተረጋግጦ ተገልጦላችኋል። ከፊታችሁ ደግሞ ሊከናወን በደጃችሁ ቆሟል። ከዚህ መልእክት መውጣት በኋላ ሁሉም ድርጊት ይከናወን ዘንድ ከልዑል ዘንድ ታዟል። ዛሬ ባለንበት በዚህ ሰዓት ምድር በውሸት ወሬ ጧት ማታም በመትናጠበት ወቅት ወጣቱም ሽማግሌውም የቴሌቪዥን ሱሰኛ በሆነበት ዘመን የማህበራዊ ድረገጾች እስረኛና በእነሱ ስትንፋስ የሚኖር ያህል በተቆረጠበት ዘመን ዩቲዩብን፣ ፌስቡክን፣ ሌሎችንም ገጾች የሸፈነው አንድ የወቅቱ ጉዳይ ስለ ኢትዮጵያ ትንሣኤ የሚጻፈው ሲሆን ከዚሁ ጋር ተጣምሮ የሚነሳው ደግሞ የንጉሠ ነገሥት ቴዎድሮስ መነሳትና የመምጣት ጉዳይ ዋና ሆኗል። አንዳንዱ ወቅቱንና ያለውን የዓለም ነውጥ በመመልከት ከኢትዮጵያ ትንሣኤ ጋር መያያዙን የሚቃወም ሲሆን፣ አንዳንዱ ስለ ትንቢት ቃሉ በመጻር የዘመኑን ገዦች ለማስደሰትና ፍርፋሪ ለመልቀም ይለፋል። አንዳንዱ ደግሞ የጣፈጠ ተደማጭ እንግዳ ነገር በማቅረቡ ብዙ አንባቢ በማግኘት ከዩቲዩብ ሳንቲም ለማግኘት የሚደክም ነው። የሚበዙት ደግሞ የዲያብሎስ ታዛዦች በመሆናቸው መፈጸሚያቸው መድረሱን ከጌታቸው ስለሰሙ በከፍተኛ ጭንቀት ውስጥ ገብተው ሕዝቡን እንዳይሰማ ለማድረግና ከእውነቱ መንገድ ለማሳት የሚጥሩ ናቸው። ንጉሡ በዚህ ነው የሚሉ እንዳሉ ሁሉ የተለያዩ የትንቢት መጻሕፍትን በመጥቀስ ስለ ትውልድ ሐረጉ፣ ስለሚመጣበት አቅጣጫ፣ ስለተወለደበት ሁሉ የሚናገሩ ገጾች እጅግ በዝቷል። ብዙዎች የሚያነሱት እንግሊዝ አገር ስለሚገኘው ፍካሬ ኢየሱስ ሲሆን እንዳሻቸው እየተረጎሙ እንዲህ ይላል እንዲያ ይላል እያሉ ሕዝቡን ሁሉ ሲያሳክሩት ይታያል። የዘመኑ ሰው ወሬ ቀለቡ ነውና ውሸቱንም ከጥቂት እውነት የተቀላቀለውንም ማሳሳቻውንም ሁሉንም ሳይመርጥ ያዳምጣል። በዚህም ግራ ይጋባል። የዘመናችን የዲያብሎስ አለቆችና መንግሥታት እንዲሁም የዲያብሎስ የሐሰተኛው ነቢዩ ድርሰት የሆኑ እምነቶች ከሃዲዎች ይህን እውነት በማዛባት በማግነን የተሳሳተ ትርጉም በመስጠት በጥርጥር መንፈስ በመሙላት እንደ ተረት እንዲታይ ብዙ ጥረት ያደርጋሉ። በብርቱ የሥጋው ዓለማችን የሚነዳትም ዲያብሎስ የቀደመው ባብ ዘንዶ ሐሰተኛው ነቢይ ይህንን እውነት ጠንቅቀው ያውቃሉ። እውነትነቱንም በሚገባ የተረዱ ናቸው። ልብ በሉ። እግዚአብሔርን የካደ የልዑልን መንግሥት ሊገለብጥ እሱ ፈጣሪ ሊሆን የተመኘ ይህንንም ሕልሙን ለመፈጸም እስከ መዋጋት ሄደ ዲያብሎስ በምድር ያቆማቸው አለቆችና ሹሞች ናቸው። በመሆኑም ዛሬም በውጊያ ላይ ናቸው። በሰማይ ስፍራ አልተገኘላቸው። ተሸንፈው ተጠቅልለው ወደ ምድር ተጥለዋል። ዛሬ ደግሞ የምድር ምሽጋቸውም ሊደረመስ ነው። እግዚአብሔር በታመኑ ባሮቹ አገልጋይነት በምድሪቱም በሙላት ሊከብርባት ሊመሰገንባት ነው። ታዲያ ይህ እውነት ሊውጠው ስለመጣ እነሆ በከባድ ውጊያ ላይ ተጠምዶ እናያለን። ግድ ነውና ይህ እውነት እውን እንዳይሆን ይመኛሉ። ምክንያቱም የሕልውናቸው ማብቂያ ነውና። ይህም ብቻ አይደለም፣ የካዱት እየተዋጉ ያሉት እኛንም እነሱንም የፈጠረ አምላክን ነውና በታላቅ ድንጋጤ ቢዋጡ አይገርምም። በእነሱ ግብዓተ መሬት ላይ እግዚአብሔር በምድሪቱ ላይ ይከብራልና ይህ እውነት ምድርን በከደነ ጨለማ ላይ ሁሉ ያበራል። የሁሉ ፍጥረት ጌታ በቅን ፍርዱ በምድርም በሰማይም ሊከብር ሊመሰገን ይገባዋል። ቅን ፈራጅ አምላክ ነውና። ታዲያ የዚህ ጨለማ ገዢዎች ሕልውና የሚያጠፋ ንጉሠ ነገሥት ቴዎድሮስ በእግዚአብሔር ኃይል ተቀብቶና ተሹሞ ሲመጣ እንዴት ይቀበሉታል? ቄጤማ ጎዝጉዞ እንደማይቀበሉት እሱም ጠንቅቆ ያውቃል። ጨለማና ብርሃን ምን ኅብረት አላቸውና ንጉሡ የመጣው የፈጠረውን አምላክ ፈቃድ ሊያስፈጽም ሊያስመልክ በሁሉም ነገር በምድር ስለ እግዚአብሔር ክብር ስም ስለ ከበረው ቃሉ ዘብ ሊቆም የመጣ ነው። ስለዚህ ሊያጠፉት ቢመኙ ከእነሱ ዐይን ሲታይ ግድ የሚላቸው ነው። ብቻ ትግላቸው በቀላሉ የተገነባ አይደለም። ዲያብሎስ ጥበቡን አልተነጠቀምና ለጥፋቱ ብዙ ዘዴ እንደሚፈበርክ ግልጽ ነው።
ስለዚህ በመታዩት ትርምስ አትደነቁ። የእግዚአብሔር ዕውነት ከተገለጸ ሁሉም የጨለማ ኃይል ስፍራና መቆሚያ የለውምና ጠላት በብርቱ ታውቋል። ወገኖቼ በጨለማ ያለን ሰው ያሻውን ቢያደርጉት ቢጎትቱት ምን ያውቃል? ምንም አያውቅም፣ ያሻቸውን ያደርጉታል። ዕውነቱ ይህ ነው። ዛሬ እንደምታዩት ዓለም እንዲያብሎስ ፍጹም አጨልሟት በኃጢአት ባህር ውስጥ እንድትዋጣ አድርጓታል። ፍጅት፣ ጦርነት፣ እርስ በርስ በዘር መፋጀት፣ በድንበር በእምነት መተላለቅ፣ እኔ ነኝ የበላይ የለም እኔ ነኝ በሚል እየተላለቀ ይገኛል። ሁሉም ሰው እንደሚያውቀው ዓለም በሁለት ጎራ ተለይቶ የሚቋለው ዲያብሎስ ባደራጀለት እቅድ መሠረት ነው። የፈቃዱ ተገዦች ስለሆኑ የታዘዙትን ያደርጋሉ። የሁሉም መንግሥት ምኞት እኔ የተሻለ ሰላምን፣ ብልጽግናን፣ ደስታን፣ ፈንጠዝያን፣ ዲሞክራሲን፣ የሰይጣን ፍትሕን አመጣለሁ የሚል ነው። ይህንንም ለማድረግ ያንተ ዘዴ የተሻለ ነው፣ አይ የዛኛው የተሻለ ነው በሚል ዘዬ ዲያብሎስ ስላደራጃቸው ሺዎችን ዘመናት እየተቋሉ እዚህ ደርሰዋል። የዲያብሎስ ሕልምና ኑሮ የሚደምቀው በዚህ የጨለማ ኑሮ እየተፋጨ እየተቋላ የሚዳክር መጨበጫ የሌለው ዓለም በመፍጠር ስለሆነ ይህ ሕልሙም ተሳክቶለት ቢሊዮኖችን እየነዳ ይገኛል። ሰው ፈጣሪውን ካወቀ፣ እንደ ፈቃዱ ከሄደ፣ ትእዛዙን ከወደደና ካከበረ ወደ ብርሃን ዓለም ገባ ማለት ነው። መዝኖና አስተውሎ የሚጓዝ እግዚአብሔርና ፈቃዱ የተረዳ ብዙ ሲኖር ምን እንደሚያተርፍ ስለሚያውቅ በእውነትም ተደሳች ለመጪውም ዘመን ወደ ብርሃን ተሻጋሪ እንደሚሆን እንደሚጽናናም ዲያብሎስ ስለሚያውቅ ይህንንም እውነት ሰው እንዳያውቅና ወደ እግዚአብሔር ጉያ ተሰብስቦ በምድርም በረከት ለወዲያኛውም ዓለም የመንግሥቱ ወራሽ እንዳይሆን ታላቅ ተጋድሎ አድርጓል፣ እያደረገም ነው። አመፁ በስቶ ዛሬ የሰው ዘር እንደ ቅጠል እየረገፈ ዲያብሎስ ባደራጀውና ባቀደው መልክ የሰው ደም እንደ ጎርፍ እየፈሰሰ ነው። መቋረጫ የለውም። እዚህ አገራችን ስንት ንጹሕ ደም ፈሰሰ፣ ስንት ድሃ አለቀ፣ ስንት ቤት ፈረሰ፣ ስንቱ በረሃብ በጦርነት ረገፈ፣ ስንቱ በዘሩ ተፈጨ፣ ስንቱ ስለ ተዋህዶ እምነቱ ተጨፈጨፈ። ዛሬ በግልጽ ባልተሸፈነ መልኩ እያያችሁት አይደለም እንዴ? ሁላችሁም ይህንን አትመሰክሩም እንዴ? ትመሰክራላችሁ። ያያችሁት የሰማችሁት ነው። ዲያብሎስ የቀደመው እባብ ዘንዶ፣ የሐሰተኛው ነቢይ ያነገሰው የኢትዮጵያ መንግሥት የዲያብሎስን ፍላጎት ለማርካት የእውነትን መንገድ ሊያጠፋ ምን እየሠራ እንዳለ የምታዩት አይደለም ወይ? ዐይኑን በጨው ያጠበ፣ እፍረት የማይሰማ፣ ውሸትን እንደ ልብስ ያጠለቀ፣ ማጭበርበርን ማታለልን እንደ ስልትና እውቀት አእምሮ የተቀበለ፣ አፉ ቅቤ ልቡ ጩቤ እንደሚባለው ዐይነት መሪ ለእኛ መጥፋት የሚተጋው ዲያብሎስ የተክሎብን ስንት የኢትዮጵያ ድሃ ስለ ዘሩ ስለ ተዋህዶ እምነቱ ተፈጨ፣ ስንት ቤተ ክርስቲያናችን ፈረሰ ተቃጠለ፣ ስንቱ ተሳደደ፣ ስንቱ የአረም መጫወቻ ሆነ፣ አገራችንን ለማፍረስ ስንት ጥረት ተደረገ። የጥፋት ሁሉ ማዕከል ኢትዮጵያ ለምን ሆነች? ግልጽና የማያሻማ ነው። የቀደመው እባብ ዘንዶ፣ ሐሰተኛው ነቢይ፣ ተጠዋሪዎች ሕልማቸውንና ሩጫቸውን የሚያጦፉት እግዚአብሔር ኃይልን ያስታጠቃቸው የሥላሴ ባሮች የሚነሱት ከዚች ከድንግል ርስት ኢትዮጵያ ስለሆነ ነው። የጠላታችን ሞትም ከነዝግንትሉ መጠረጉም የታወጀው ከዚህ እጅግ አብዝቶ ከሚጠላት ኢትዮጵያ ነው። ኢትዮጵያ የተወደደች የተመረጠች፣ በዘመን ጉዞ አምላኳን ያከበረች ያንንም አምልኮ ከልቡ የሚፈጽም ሕዝብ በውስጧ እስከ ዛሬ ይዛ የዘለቀች ናት። ይህ እውነት የብርሃን ዲያብሎስን ያለ ረፍት የሞት መርዶውን ተሸክሞ እንዲዞር አድርጎታል። ኢትዮጵያ የሥላሴ ክብራቸው መመስገኛና መገለጫ ምድር ናት። ይህን ስንንን ማለታችን ነው። አሁን አምላካችን ሥላሴ ፍጥረት ሁሉ አስገኝ ፈጣሪ የምድሩም የሰማዩም የሚታየውም የማይታየውም
ረቂቅ ፍጥረት ሁሉ ፈጣሪ በፈቃዱ ሁሉን ያጸና እኛንም ወዶና ፈቅዶ በአምሳሉ የፈጠረን ጌታ በሰማይ ሁሉም ፍጥረት ያለማቋረጥ ያመሰግኗል። ሌትም ቀንም ምድርም ልታመሰግኖ ይገባታል። በላይ ዩዋ ያለው ፍጥረት ሁሉ ሊያመሰግን ሲያመሰግን ሰው ብቻ ምጾ ቆሟል። ይኸውም በሰማይ ክብሩንና ማዕረጉን በገዛ ትቢቱ የጣለው ዲያብሎስ ወደ ምድር ስለተጣለ ሰው ደግሞ ይህንን በፈጣሪ ያመጸውን ክፉ ጠላት ከመካድና ከማወገዝ ይልቅ ፈጣሪውን ክዶ የእሱ ተገዢ ሆኖ በመገኘቱና ቢመከርም ቢገሰጽም አልሰማ ስላለ ብርቱ ፍርድ ሊጠርገው እነሆ በደጁ ደርሷል። ይህ ከተፈጸመ በኋላ የተዋህዶ እምነታችን አሸነፈ። እንደ ፀሐይ ስለምታበራ እግዚአብሔር የአብርሃሙ ሥላሴ ድንግል እናታችን ቅዱሳን አባቶቻችን እናቶቻችን ሰማዕታት ቅዱሳን ሁሉ የሚነግሱባት ዓለም የግድ ትፈጠራለች። መሪዋም እግዚአብሔር መንፈስ ቅዱስ ይሆናል። እንደማያቋርጥ ጅረት የልዑል ስም ሌትም ቀንም ይመሰገናል ይከብራል። የሥላሴ ክብር ምድርን ይከድናል። አገልጋይ ባሮች ሁሉ የወደዳቸው ከታላቁ መከራ ያወጣቸው ልጆቹ ነጭን ልብስ ለብሰው አብሮት ይከብራሉ። ይህ እውን ይሆናል። ለዚህም ነው ከላይ ያለውን ቃል አስቀድመን የምናነሳው በሁሉም ነገራችን ላይ የምናጸነው። ኢትዮጵያ ርስተ ድንግል ማርያም ናት። አሁን ቅድስተ ቅዱሳን እናታችን በሰማይም ክብሯ የላቀ የመድኃኒተ ዓለም እናት ንግሥት በምድርም ንግሥት የተወደደችው ኢትዮጵያ ልዑል አክብሮ የሰጣት የእሷም የክብር መገለጫ ናት። ዓለም ሁሉ ያለ እሷ ምልጃና እናትነት የማይድን መሆኑ በግልጽ የተመሰከረበት መሆኑን የሚያረጋግጥ ሥላሴ በረከትን ምሕረትን ጤናን ዕድሜን ሁሉ የሰጠው በእሷ የፍቅር ምልጃ መሆኑን ያወቀ ትውልድ ስለከበረ ይህ አሸናፊ ትውልድ ደግሞ የተዋህዶ አርበኛና ሲጠራትም እምየናት የሚላት መሆኑ ክብሯን በሚገባ ጠንቅቆ ስላወቀ መሆኑን ከላይ ያለው ኃይለ ቃል ያረጋግጥልናል። ኢትዮጵያ ዓለም ብርሃን ናት። አዎን ናት። ዓለም ንቀህ ነበር፣ ተዋህዶን ንቀህና አቃለህ ነበር። የታመነችውን እምነት ሐዋርያት ነቢያት በደማቸው ባጥንታቸው የተፈጩላትን እምነት ልዑል የወደዳትን ያከበራትን እምነት ተዋህዶን ጠልተህ ተዋግተህ ነበር። ጠላታችን ዲያብሎስ ሁሉን ምድር ብትቆጣጠርም ኢትዮጵያን የተዋህዶን መሠረት ብትፈጫትም እንድትጠፋልህ አልሆነ። በመሆኑም ባነደድከው የእሳት ደጅ በጽናት ቆማ አምላኳን ተማምና ይህንን ሁሉ ዘመን በመዝለቋ አሸናፊ ሆናለች። ዓለም ሁሉ በምርኮ ተሰጥቷታል። በጽናቷ ለዓለም ብርሃን እንድትሆን ልዑል ከመረጣት በእኔ መረዳት እንኳን ለአስራ አምስት ዓመታት ተቆጥሯል። ስለዚህ ይህ እውነት ይታወቅ ዘንድ ዘወትር በሁሉም ድርጊታችን እንገልጸዋለን። ኢትዮጵያ ዓለም ገዢ ናት። አዎን ናት። ድል ያደረገችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ናት። ወገኖች፣ እግዚአብሔር ወደዚህ ምድር ፈጥሮ እንድንኖርባት እንድንመላለስባት በእንግድነት እንድንኖርባት ለእሱ ለፈጠረን ባስቀመጠልን ሥርዓትና የአምልኮት ሕግ ታምና ዘመናትን በሞት ጥላ ውስጥ ጸንታ በመገኘቷ በልዑል ዘንድ አስወደዳት፣ አስከበራት፣ አሸለማት። በመሆኑም ዓለም በምርኮ ተሰጣት። ኢትዮጵያን ማዕከሏ አድርጋ በኢትዮጵያ ዓለም ብርሃናዊ መንግሥትነት ዓለምን ሁሉ ትገዛለች። ከላይ የተገለጸ እውነት በዲያብሎስና በሚነዳቸው ጭፍሮቹ መቃብር ላይ እውን ይሆናል። ይህ በመሆኑ ይህንን እውነት በሚገባ ስላወቀና ስላረጋገጠ ዲያብሎስ ከነምንዝሩ ታውኳል። ይህ ደግሞ ግድ ነው፣ መፈጸም አለበት። የእግዚአብሔርን እውነት ነውና ይፈጸማል። ዲያብሎስና ምንዝሩ ወደ መቃብሩ፣ የእግዚአብሔር ሕዝብም በድል አድራጊነት ወደ ትንሣኤው ዓለም መሸጋገር ግድ ይሆናል ማለት ነው። ይህን ለማስቀረት ዲያብሎስ የቀደመው እባብ ዘንዶ ሐሰተኛው ነቢይ አለኝ የሚለውን በክደት የገነባውን እምነቶች መናፍቅ፣ ካቶሊክ፣ እስላም፣ ምሁር፣ የኤሽያው የጣዖት እምነት ወዘተ በሙሉ የማስተባበል እንዳይሰማ ማድረግ ሌሎችንም ይጠቅሙኛል ያለውን ዘዴ በሙሉ ያንቀሳቅሳል።
በዚህ ምድራችን ለዲያብሎስ ፍላጎት ለወዱ ነፍሱን ያልሸጠ የለምና የሚበዛው በዚህ አባዜ የተለከፈ ነው። የሚታዘዘው ስለሞላለት ነው። ይህን ደግሞ የግድ ያደርጋል። በመሆኑም እግዚአብሔር በምድራችን ላይ ፈቃዱና ትእዛዙን የሚያስፈጽሙ ባሮችን መርጦ ወዶ አክብሮ እንዲሁም ቀብቶና ሹሞ ጨርሷል። ቀብቶና ሹሞ ጨርሷል። ለዚህ ዓላማው የተመረጡት ምርጥ ቃዎቹም ይህንን አውቀውና ተረርተው በየባህታቸው ተቀምጠዋል። የሚሰጣቸውንም ትእዛዝ በመጠባበቅ ላይ ናቸው። ሁላችሁም እንደምታውቁት መድኃኔዓለም አባታችን ሐዋርያትን ራሳቸውን ችለው እንዲሰማሩ ለማድረግ በወሰነና እሱም ወደ አባቱ ቀኝ ሲያርግ ሰዓቱ በደረሰ ጊዜ ለሐዋርያት እንዲህ ነበር ያላቸው። ከኢየሩሳሌም ኃይልን እስክትቀበሉ ድረስ እንዳትንቀሳቀሱ፣ ኃይልን ትለብሳላችሁ፣ እግዚአብሔር መንፈስ ቅዱስ አጽናኙን አስተማሪውን እልክላችኋለሁ ነበር ያለው። ዛሬም የተቀቡት የተሾሙት የእግዚአብሔር ቀዳማዊ አገልጋዮች ይህንኑ ትእዛዝ አክብረው እየተጠባበቁ እንዳለ ሁልህም የሰው ልጅ እወቅ። በንጉሠ ነገሥት ቴዎድሮስ የሚመሩ 39 ንጉሶች እንዳሉ ልታውቁ ይገባል። ከነሱም በመቀጠል እንዲሁ በተዋረድ በልዑልና በመስፍንነት ማዕረግ የሚያገለግሉ እንደተሾሙ ልታውቁ ይገባል። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያንን የሚመሩ በቀደማዊ አባት የሚመሩ ከ300 ያላነሱ አባቶች ተመርጠው የከበረውን የክህነት ሥልጣን ጨብጠው እንደ ሐዋርያት ኃይልን እስከሚቀበሉ ድረስ በበዓታቸው ተዘጋጅተው ተቀምጠዋል። ዓለም እወቅ፣ የምትሻገረው ወገኔ ተረዳ፣ አስተውል። እውነቱ እንግዲህ ይህንን ይመስላል። በተለይ ተሻጋሪ የሆንከው የእግዚአብሔር ቤተሰብ ለትንሣኤው ዘመን ትደርስ ዘንድ የተወደድህ ወገኔ እድለኛ ነህና በትዕግሥት ተጠባበቅ። በጥርጥር ተሞልተ ዲያብሎስን የማያቋርጥ ቱልቱል ላይ እያደመጥክ አትሳሳት። የተሰጠህንም እድል እንዳታመክን። የፈሰሰ ውሃ አይታፈስምና ተታለ ወደ ጠላት ጉያ ከገባ መልሰ በምንም መልኩ አታገኘውምና ተጠንቀቅ ብዬ መክርሃል። ወደ ትንሣኤው ከተሸጋገርክ በኋላ ምድር ትፈወሳለች። የተሰዉ ሰማዕታት አባቶቻችን እናቶቻችን ስለ ፈሰሰው ደማቸው ስለ ደረሰባቸው ሰቆቃ ሁሉ በልጆቻቸው ይነግሣሉ። በአጸደ ገነት ሆነው ሁሉንም ክንዋኔ ያያሉ። ስለ ታመነው ስለ ቅን ፈራጁ አምላካቸው ስለ ቅን ፍርዱ ይደሰታሉ፣ ያመሰግኑታል። ልዑልም ይከብራል፣ ይነግሣል። ባሮቹ አገልጋዮቹ ይለብሱታል፣ በልባቸው በሐሳባቸው በነፍሳቸው ይላበሱታል። እግዚአብሔር መንፈስ ቅዱስ ልባቸው መቅደስ መቅደሰ ሥላሴ ነውና ይመራቸዋል፣ ወደ እውነት ሁሉ መንገድ እንዲጓደዱ ያደርጋል። በምድር ላይ በአንዲቷም ቀዳዳ ዲያብሎሳዊ ተግባር አይኖርም፣ ተነቅሎ ይጣላል። በየትኛውም የምድር ገጽታ እግዚአብሔር ያለማቋረጥ ይመሰገናል፣ ይመለካል፣ ይሰገድለታል፣ ይከብርበታል። ድንግል፣ ቅዱሳን፣ ሊቃነ መላእክት፣ ቅዱሳን ሰማዕታት፣ የከበሩ አባቶች እናቶች ሁሉ ይመሰገናሉ ዘወትር። ወገኖቼ ይህ እውነት ስለ መጣ ዲያብሎስ ወዴት ይግባ? የከፋውን መርዶውን እየሰማ ወዴት ይድረስ? የእግዚአብሔር ቤተሰቦች፣ በተሰጣችሁ ተስፋ የጸናችሁ ወገኖቼ፣ ንጉሠ ነገሥት ቴዎድሮስ ማን ነው በሚለው ጥያቄ ዙሪያ ብዙ ነገሮች ተነስተዋል። በብዙ ጸሐፍቶች ዘንድ ታሪኩ እየተዛባ በመጻፍ ላይ ይገኛል። ይህ ደግሞ የሚሆነው
ጥላት በሚያንቀሳቀሳቸው እቃዎቹ አማካኝነት ነው። ታማኝነትን ለማጥፋት የሰውን ልቡና በጥርጥር መንፈስ ለመሙላት የሚያደርገው ተግባሩ ነው። በዚህ መልክ በዚህ ዘመን በዚህ ጽሑፍ ተገለጸ ከሚባል በቀር በተጨባጭ እዚህ ነው ያለው ለማለት የቻለ የለም። አንድ ወንድማችን ተክለ ኪዳን የሚባል ካለው በስተቀር ምክንያቱም ይህ ወንድማችን በጽዮን ማርያም በአክሱም ጽዮን ማርያም ላይ ተገኝቼ በአካል አይቻቸዋለሁ ካለው በስተቀር ሌላ ሰው ጽሑፉን ማስረጃ ይሄ ነው በዚህ ነው እያለ ከሚናገረው በስተቀረ በአካል አይቻለሁ የሚል ሰው አላየንም አልሰማንም። ከዚህ ወንድማችን በስተቀር የወንድማችን ደግሞ ብዙ ጊዜ እንደምትረዱት ብዙ መልእክቶችን የሚያስተላልፍ የሚመክር የሚገስጽ ነውና ብዙ መጽሐፍቶችንም ስለ ኢትዮጵያ ትንሳኤም ስላለው ክፉ ሁኔታም ስለ ፍርድም ስለ ቅጣትም ስለዚህ ሁሉ የጻፈ ወንድማችን ነው። ብዙዎች በቅንነትም ወይም ከጉጉታቸው የተነሳ አግን ነው ይናገራሉ። ከሰውም በላይ የመላእክትን ያህል የሚያደርጉትም አሉ። ወገኖች እነ ሙሴ እነ ኤልያስ እነ ዳዊት ሌሎችም ሰው ነበሩ። በእነሱ ሕይወት የነገሰው እግዚአብሔር ግን በእነሱ አድሮ ምን እንደሠራ ሁላችሁም የምታውቁት ነው። አሁንም እግዚአብሔር በመረጣቸው በወደዳቸውና በሾማቸው ምርጥ ዕቃዎቹ ላይ አድሮ የፈቃዱን ሥራ ይሠራል ማለት ነው። እግዚአብሔር በየዘመኑ የታመኑ ባሮችን አስነስቷል። ሐዋርያት፣ ነቢያት፣ ሰማዕታት ሁሉም መገልገያዎቹ ምርጥ ዕቃዎቹ ሆነው አክብረውት ስለ እውነት ቆመው አስከብረውት በክብር አልፈዋል። በሰጣቸው መንፈሳዊ ኃይል ጠላትን ተዋግተዋል። ለእኛ ደግሞ የተጓድሏቸውን አሻራ አትመው አልፈዋል። ዛሬስ ይህ ዘመን ምን ይመስላል? አሁን ምድር ከቀደሙት ዘመናት በእጅጉ ተለውጣለች። በስልጣኔዋ ገስግሳለች። ምድር መንደር ሆናለች። ዕውቀት እጅግ በዝቷል። ምድራችን በሕንፃዋ፣ በመንገዷ፣ በመኪናዋ፣ በመብራቱ፣ በንግዱ፣ በአውሮፕላኑ፣ በመርከቡ ተሞልታለች። በመገናኛው ረቃለች። በሕክምናውም እንዲሁ ዘምናለች። ምድር ጠቧት፣ ውሃውን ታስሳለች። ለዚህ ሁሉ ክንዋኔ የተጠቀመችበት ዕውቀትና ጥበብን የሚያፈልቀው አእምሮዋ ቀድሞም ለሰው ዘር የሰጠው እግዚአብሔር ነው። ሥላሴ ሰው ስለ ሠራው በጎ ነገር ቅር አላላችሁም። ነገር ግን አስገኝ የሆነው ሁሉን የፈጠረ ጌታ ሊመሰገን፣ ሊከበር፣ ሊታመን ሲገባ በፈቃዱ ላጸናው ምድር ይሁን ብሎ ወዶ ለክብሩ የፈጠረው በአምሳሉ ያነጸው ሰው የወደደው የሰው ልጅ ካደው ፍጡሩን ዲያብሎስን አነገሰ። ቢወቅሰው ቢመክረው ቢገስጸው አልሰማ አለ። ጥንት ገና ከመጀመሪያው ሕግን ሲሰጠው አበክሮ ያስጠነቀቀው ቢኖር እኔ አምላክን ትተህ ክደህ ሌላ አማልክት እንዳታቆም፣ እኔ ቀናተኛ አምላክ ነኝ፣ የምባላ እሳት ነኝ፣ ተጠንቀቅ እንዳትስት ነበር ያለው። ይህንን እንዳይረሳ እንዳይጠፋ እግዚአብሔር በየዘመኑ የታመኑ የወደዱትን የሚታዘዙትን ባሮቹን አገልጋዮቹን እያስነሳ ወቅሷል።
በንስሐ እንዲመለስ ጠርቷል። ሲብስም ገስጿል። እንደምትመለከቱት ሰው ግን አልሰማም። የሰው ትዕቢት ክህደት ይበልጥ ከፋ። በእውቀቱ፣ በሀብቱ፣ በቴክኖሎጂ ውጤቱ፣ በዘመነ ቁሳቁሱ፣ ቤቱ፣ ኮምፒውተሩ፣ መኪናው፣ ለሥጋው የገነባው ምቾቱ፣ በሰማይ የሰቀለው ሳተላይቱ፣ የጦር ጀቱ፣ መርከቡ፣ ጠመንጃው፣ ታንኩ፣ የአየር መንገዱ፣ አውሮፕላኑ፣ እኒህ ሁሉ ዓለምን መንደር ስላደረጉለት በቃ እግዚአብሔር የለም አላውቀውም አለ። ምድር ተበላሸች። ለሰው ያልተገባ ተግባር፣ እግዚአብሔር ያወገዘው ድርጊት ሁሉ ሰዶማዊነት፣ ምንዝርና ምድርን አለበሰ። እነዚህ ሁሉ ተደማምረው እግዚአብሔርን የካደው ዲያብሎስ ምኞት በሰው ልጅ ዘንድ ቦታና ስፍራ ጨበጡ። እግዚአብሔር ተረሳ። በምትኩ በሰው ልብም ሐሳብም ተግባርም የጨለማው ገዢ ዲያብሎስ ነገሰ። እግዚአብሔር ተንቋል፣ ተክዷል፣ ተጠልቷል፣ የለምም ተብሏል። ስሙንም የሚያነሳ የመጥፋት ያህል ሆኗል። በመላ የሰው ሕይወት ውስጥ የቀደመው እባብ ዘንዶ፣ ሐሰተኛው ነቢይ ተወደዋል፣ ተደምጠዋል፣ ተሰግዶላቸዋል፣ ተመልከዋል። ምልክታቸውም ለሰው ሁሉ እንዲወሰድና እንዲያደርገውም ሆኗል። ይህን ሁሉ እየተመለከተ ያለው የአብርሃሙ ሥላሴ የግድ አምላክነቱን፣ ቅናቱን የሚባላ እሳት መሆኑን ምድርም ሰማይም በፊቱ ብናኝ ኤምንት መሆናቸውን ይታወቅ ዘንድ ግድ ነውና ይህ ሊረጋገጥ ስለሚገባው ዛሬ ፍርድ ወደ ተግባር ሊለወጥ ሆኗል። ጌታ ገና ዓለም እዚህ ደረጃ ሳትደርስ፣ አሁን ወዳለችበት ዘመን ሳትቀርብ እንኳን በውኗ በሕልሟም ይሆናል ብላ ባላሰበችበት ሰዓት የሰው ልጅ እጅግ እንደሚያጠፋ እሱንም እንደሚክድ ገልጾ ተናግሯል። ያለው አልቀረም። የሰው ትዕቢት ገንፍሎ ፈሰሰ። አባቶችም ይህንን እንደሚሆን ከእግዚአብሔር እንደተነገራቸው ልክ እውነቱን ሲመሰክሩ ኖረው አልፈዋል። ዛሬም ይኸው በመመስከር ላይ አሉ። የእውነት መንገድ፣ የጽድቅ ጎዳና እጅግ ጠባብ ናት። በዚቹ በጠበበችው መንገድ ለመግባት ታገሉ ነበር ልዑል ያለው። ሰፊው መንገድ እጅግ ሰፊ ነው። እጅግ ብዙ ሕዝብ ይሄድበታል። ያ ደግሞ ወደ ጨለማ የሚወስድ የዲያብሎስ መንገድ ነው። ታዲያ ይህ አልሆነም ሆኗል ወገኖቼ። በመሆኑም ዛሬ ጽዋው በመሙላቱ በጠላት ሰፈር ውቅታ ሆኗል። ምድር ታውካለች። ሰላም ጠፍቷል። በሽታ፣ ጦርነት፣ ፍጅት፣ ግጭት ነግሷል። የተፈጥሮ አደጋ አዘወትሮ መምጣት ጀምሯል። ሰው ግን እነዚህ ምልክቶች ሁሉ አላስደነገጡትም። አብሶት ወደ ጥፋቱ ገፍቷል። ኢትዮጵያ የዓለም ብርሃን ለ15 ዓመታት የወቅቱን ሁኔታ በግልጽ በመግለጽ የንጉሠ ነገሥት ቴዎድሮስ መምጣት ኢትዮጵያም ዓለምን በእምነቷ ማሸነፏን በማብሰር ዓለም ከጥፋቱ እንዲመለስ ንስሐ እንዲገባ በኢትዮጵያ ለሚጸናው ብርሃናዊ የዓለም መንግሥት እጁን ለመስጠት እንዲዘጋጅ ፈጣሪውን ይቅርታ እንዲጠይቅ ተመክሯል። አልሰማም። በትዕቢቱ ገፋ። እንግዲህ ምን ይደረግ? ለነገር መጀመሪያም መጨረሻም ስላለው ዛሬ የመጨረሻው መጀመሪያ መግለጽ ግድ ሆነ። እስከ ዛሬ ዲያብሎስ መልካሙን ነገር በማጣመም በተቻለው መጠን የእግዚአብሔርን እውነት መላው የሰው ልጅ እንዳይቀበለው፣ እንደ ተረት እንዲቆጥረው፣ እንዲያየው ብርቱ ጥረት አድርጓል። በእርግጥም ተሳክቶለታል። የሰው ብርቱና ደካማ ጎኑ ሥጋው ነውና ይህን የሥጋ ፍላጎቱን ለመምላት የማያደርገው
ጥረትም የለምና ይህን ድግመቱን በመጠቀም ዲያብሎስ ወደ ጨለማው መንገድ ሲነዳውና ከፈጠረው አምላክ ሕግና ሥርዓት እንዲወጣ እንዲክድም ሊያደርገው ችሏል። በረጅም ዘመን የፕሮፓጋንዳ የውሸት ትርክት የማይጨበጥ ተስፋ የተፋለሰ ታሪክ ደርቶ በሳይንስና በፍልስፍና የታጀለ ብርዝ ታሪክ እንደ እውነት ሲሰብክ በመኖሩ የሚበዛው የአዳም ዘር በእውቀት ጭምብል ተጠቅልሎ እውነትን ሳያውቃት እስከ ወዲያኛው ተሰናብቷል። የጠላት ትግል የማያምን የእግዚአብሔርን እውነት የማይፈልግ በሥጋ ፍላጎት የታሰረ ዓላማ ቢስ ትውልድ ፈጥሮ መንዳት ነበርና ይህንንም አሳክቷል። እግዚአብሔር ሰውን ሲፈጥር አልቆ በአምሳሉ አድርጎ ነው የፈጠረው። ሰው የሚያስብ፣ የሚመዝን፣ የሚረዳ፣ የሚያስረዳ፣ የሚያስተውል፣ የሚገነዘብ አእምሮ ሰጥቶ ነው የፈጠረው። እንደ እንስሶች ግራ ቀኝ እንደማያዩት አድርጎ አልፈጠረው፣ አክብሮ አልቆ ፈጠረው እንጂ። ክፉና በጎ የሚለይ፣ ጨለማን ከብርሃን የሚለይ፣ አስተውሎ የሚያይ አእምሮ አጎናጸፈው፣ በአምሳሉም ፈጠረው። ሲያዘውም የምድርን ፍጥረት ሁሉ አስገዝቶለታል። እንዲህም ብሎ አዘዘው፣ ክፉንና በጎን ጨለማና ብርሃኑን ለይተህ ወደ ወደድከው አእምሮህ አውጥቶ አውርዶ ወደ ወሰነው እጅህን ስደድ አለው። በውጤቱም ደግሞ ኃላፊነቱን ትወስዳለህ እንደ ምርጫህ። በዚያም ተንተርሶ እንደ ተከተልከው ውሳኔ፣ በውሳኔህም እንደ ተገበርከው ተግባር ትዳኛለህ። በዚህም ውስጥ ስህተትን ተረድተ ንስሐ ከገባህ፣ ባደረግኸው ከተጸጸትክ እምርሃለሁ። በሌላ መልኩ በብርሃን በመልካሙ ከሄድክ ተመስግነህ ተወደህ ተባርከህ በእኔ ታምነሃልና እኔንም ትፈራለህና እውነትንም አጽንተሃልና እኔንም አምልክሃልና ከክፉ ምግባር እርቅሃልና የካደኝን ክድሃልና ያልተገዛልኝን አንተም አልተገዛለትም አውግዘኸዋልና በዚህም ምክንያት የታመንክ ባሪያዬ ነህ። ስለዚህ ወድጄሃለሁ፣ እክስሃለሁ፣ አጸድቅሃለሁ፣ አከብርሃለሁ አለው። ከዚህ ተጻራሪ ከቆምክ ደግሞ ምክሬን ጠልተህ እኔን ክደህ በትዕቢት ተሞልተህ ጨለማን አንግሰህ የዚህን ዓለም ገዢ አምላክ አድርገህ ለጥፋት ቆመህ ክፋትን አንግሰህ ፈጣሪን አላውቅም ነፍሴ በዚህ ምድር ተደሰች ብለህ ከሆዳቸው ውጪ እንደማያስቡ እንስሶች ሆድህን አምላክ አድርገህ በምድር ጥበብ ተመክተህ አምልከህ እኔን የፈጠርኩ ንቀህ ትእዛዜን አቃለህ በገዛ ምኞትህ ሄደ መጸጸትን ጠልተህ ከዲያብሎስ ተቆራኝተህ ስለ ጸናህ ፍርዴ ይከተልሃል ያካትታል። እኔ ቅን ፈራጅ ነኝና እንደ ልብህ ድንዳኔ እፈርድብሃለሁ አለው። እውነቱ ይህ ነው። ይህን እውነት ለመላ አዳም ዘር በዚህ ክፉ ዘመን ከዛሬ 15 ዓመታት ጀምሮ በኢትዮጵያ ዓለም ብርሃን መልእክታት ተገለጸልህ፣ ተነገረህ፣ አልሰማህም፣ ናቅህ። ልትድን አልወደድክም። ከዚህም በላይ ምን ይደረግ? በዓለማችን ያለው ሕዝብ ወደ 8 ቢሊዮን ተጠግቷል። ከዚህ ውስጥ በእኔ እሳቤ 100 ሚሊዮን የማይሞላ ሕዝብ ነው ለፈጣሪው ፈቃድ በመገዛት ላይ ያለው ተብሎ ይታመናል። የሁሉ ምድርን የሸፈነ የሰው ዘር ከዲያብሎስ ጋር ተጣብቆ ጠፍቷል፣ ላይመለስ ሆኗል። በእግዚአብሔር ቃል በግልጽ እንደተቀመጠው የመዳን መንገድ የእውነት መንገድ እጅግ ጠባብ ነው።
በዚህ በጠበበው መንገድ ለመግባት ተጋደሉ ይላል። የጨለመው መንገድ ግን እጅግ ሰፊ ነው። ብዙዎችም ይሄዱበታል፣ ግን ይጠፉበታል፣ ይከስሩበታል። እውነቱም ይኸው ነው። እንግዲህ ወገኖች፣ እግዚአብሔር ቀጠሮ አክባሪ ነው። የተናገረው የገባውንም ቃል ኪዳን አክባሪና ፈጻሚ ነው። እነሆ ዛሬም ቃሉን ለመፈጸም ከብዙ ሺህ ዘመናት ትዕግሥት በኋላ ምድርንና መላውን ነዋሪ የአዳም ዘር ከእናቱ ከእናታችን ከድንግል ጋር በመሆን ጎብኝቶ የሰውን ዘር ልማትና ጥፋት አክራሞቱን ሁሉ መዝኖ አጠናቀቀ። ከላይ እንደ ገለጽኩት የሰው ልጅ እንደ ምርጫው ተሰማርቶ ስለ ጠበቀው በዚያው መሠረት እንደ መጸጸቱ እንዲሁም እንዳለመጸጸቱ እንደ ልቡ ጥንካሬና እንደ ቅንና የዋህነቱ ፍርዱን አጸና። በዚህም መሠረት ለቅዱሳን ሊቃነ መላእክት ያፈጻጸም ትእዛዝ ሰጠ። ከዚህ ውሳኔና ትእዛዝ አዘል መልእክት መውጣት በኋላ የመላውን ዓለም ሁኔታ ታየዋለህ። ምን አይነት የዓለም ጥፋት እንደሚከናወን በእርግጥ ታየዋለህ። ደግሜ ልናገረው ይህን ቃል፣ ከዚህ ውሳኔና ትእዛዝ አዘል መልእክት መውጣት በኋላ የመላውን ዓለም ሁኔታ ታየዋለህ። ምን አይነት የዓለም ጥፋት እንደሚከናወን በእርግጥ ታየዋለህ። ትንቢት የተነገረላቸውን ለበጎው ቀን ያተማቸውን የወደዳቸውን ያጸደቃቸውን ያከበራቸውን ሁሉ በግንባራቸው አተመ። ለአገልግሎቱ በግንባር ለሚሰለፉት በብርሃናዊ ሕጉ ለሚያገለግሉት ሹመትን ሰጠ። ቀባ የገዥነት የመምራት ሥልጣንና የግርማ ሞገስን ጸጋ ሰጠ። ዘውዳቸውንም ከቀዳማዊ አገልጋይ ባሪያው ንጉሠ ነገሥት ቴዎድሮስ ጀምሮ በተዋረድ ለተሾሙትና ለተቀቡት ሁሉ ጫነላቸው። ኃይላቸውም እንዲሁ ተዘጋጀ። ሲገለጡ አብሮ የሚነግስ ብርቱ ኃይላቸውም ተዘጋጀ። አበቃ፣ ተፈጸመ። ይህን የንጉሠ ነገሥት ቴዎድሮስን ምንነትና ሁኔታ የተመለከተውን ርዕስ ስናጠቃልል በመልእክት 3 በመጋቢት 19 ቀን 2001 ዓ.ም ከገጽ 87 እስከ 88 ከዛሬ 12 ዓመታት ጀምሮ ተገልጿል። ይሁን እንጂ ላላስተዋለውም ላላነበበውም ዛሬ ደግሜ ገልጨዋለሁ። እንኳን ስለ ንጉሠ ነገሥት ቴዎድሮስ ስለ ሁሉም ሥርዓተ አገዛዝ በግልጽ በዚሁ መልእክት 3 ተገልጿል። ዓለም 21 ግዛት አስተዳደር 21 ገዢ ንጉሶችም እንደሚኖሩ አንድ ንጉሠ ነገሥት 18 ንጉሶች በተለያየ ከፍተኛ የአገልግሎት ስፍራ እንደሚሰየሙ ዛሬም ላረጋግጥላችሁ ወዳለሁ። ሁሉም መንግሥታት፣ ሁሉም ቀዳማይ እረኞች ወይም አባቶች ማዕከላቸው፣ መቀመጫቸው፣ መንበራቸው እዚህ ኢትዮጵያ ይሆናል። ማዕከላቸውም እዚሁ ይገነባል። ዓለምን የምትመራው ኢትዮጵያ የተወደደች የተባረከች ምድር የመጽናኛ አገር ትሆናለች። ዓለም ለኢትዮጵያ ይገዛል፣ ይገብራል፣ በብርሃናዊ አገዛዟ ጥላ ውስጥ ያርፋል። ኢትዮጵያዊነት በታላቅ መንፈሳዊ ተጋድሎ የሚጨብጡት ታላቅና ውድ ዋጋ የሚያስከፍል ስጦታ ይሆናል። ንጉሠ ነገሥት ቴዎድሮስ ኢትዮጵያዊ የተዋህዶ ኦርቶዶክስ ልጅ ነው። ደግሜ ልንገራችሁ፣ ንጉሠ ነገሥት ቴዎድሮስ ኢትዮጵያዊ የተዋህዶ ኦርቶዶክስ ልጅ ነው። በዓይናችሁ የማይሞላ እሱ ነው ቢሏችሁ ለማመን የሚከብዳችሁ እጅግ ምስኪን ሰው ነው። በብዙ ጣውረድ ሕይወቱ ያሳለፈ ነው። ዝርዝር ውስጥ መግባት ግን
አያስፈልግም። በመልእክቶች ሁሉ እንደተናገረው ድሃ፣ ጎስቋላ፣ ሊቅ ያልሆነ ምናምንቴ ሰው ነው። ስለ እሱ መመረጥ የታወቁ ነውም ብለው ለመቀበል የተቸገሩ እንዳሉ ግልጽ ነው። በቁጥር ቀላል ያልሆኑ ብዙ ምክንያቶች ራሳቸውን ቴዎድሮስ ነን ብለው አምነው የቆሙ ሰዎች አሉ። ይህ ምንም አይደለም፣ ሁሉ ወደፊት ስለሚገለጥ ወደ ብርሃንም ስለሚመጣ እንደዚህ ያሰቡበትንና ያመኑበትን መንገድ ስለሚገለጽ ብዙም ከዚህ በላይ መግለጹ ወቅታዊ አይሆንም። ንጉሥና ሌሎችም አባቶች እዚሁ ኢትዮጵያ ውስጥ ነው ያሉት። ከዋናው ከተማ ጀምሮ በሁሉም የአገሪቱ ክልል በተለያየ ጉዳይ እየተንቀሳቀሱ ሁሉንም ድርጊት ይከታተላሉ። በመገለጡ ሰዓት በቀዳማይ ምክትልነትና በምክትልነት በግራና በቀኝ የሚሆኑ በንጉሥ ማዕረግ ያሉ ዛሬም አብረውት በሥራው ሁሉ እያገዙትና አብረውም እየሠሩ ነው። ሌሎች 37 የሚሆኑ በንጉሥ ማዕረግ ያሉ በየበዓታቸው ሆነው በእግዚአብሔር መንፈስ ቅዱስ ኅብረትና አንድነት በሁሉም እያገዙ የሚገኙ ናቸው። ሁሉም ሊያውቀው የሚገባው ቢኖር ዘመናዊ መገናኛ እስካለ ድረስ በቴሌግራም ዮሐንስ ራእይ 20 ቻናል ላይ ስለ ሁሉም ሁኔታ በቀጥታ የሚገለጽበት ይሆናል። የንጉሠ ነገሥቱም የንጉሶቹም ድምፅ የምትሰሙበት የሚገለጥበትም ነው። ከዚህ በተረፈ በኢትዮጵያ ዓለም ብርሃን መልእክታት በግልጽ የምታገኙት ነው። ቴሌግራሙም እስካለ ድረስ ነው የሚያገለግለው። ከዚህ ውጭ የሚመጣ ነገር የለም። ተስፋ የምታደርጉት የኢትዮጵያ ትንሣኤም ሆነ የንጉሠ ነገሥት ቴዎድሮስና አብረውት የሚገለጡት ንጉሶች እንዲሁም የኢትዮጵያ ኦርቶዶክስ ታላላቅ አባቶች መላውን ዓለም በተዋህዶ እምነት የሚመሩት በይፋ የሚገለጽበት የሚታወቅበት ይኸው መንገድ ብቻ ነው። ከዚህ በዘለለ ሌላ እውነት አለን ካላችሁ በርቱ፣ ቀጥሉበት እንላለን። ዳኛው በሰማይ በመንበሩ ሆኖ ሁሉንም ስለሚመለከት እንደየታመነበት ፍርዱም ትእዛዙም አብረው ይገለጣሉ። በሌላ በኩል እንደ እውነቱ ከሆነ እኔን ለምትቃወሙ ቅሬታም የለብኝ። እኔ ዛሬም ነገም የምለው የማምነው የምረዳው አምላኬም ያስተማረኝ እውነትና እውነትን ብቻ መግለጽ ነው። ስለዚህ እኔ ከሁሉ የማንስ ነኝ። በሁሉም ገጽታ ከእኔ ትበልጣላችሁ ብዬ አስባለሁ። ግን በምን መስፈርት እኔን እንደመረጠ እኔም ስለማልረዳ እናንተ ቅር የተሰኛችሁ ሁሉ መድኃኔዓለምን ድንግልን ጠይቁ፣ መልስን ታገኛላችሁ። ይህን ያልኩት በዚህ ምክንያት እንዳትሰናከሉ በማሰብ ነው። ወገኖቼ፣ እኔ ሥራ የለኝም፣ ምግባር የለኝም፣ እውቀትም የለኝም። እግዚአብሔር የፈጠረኝ ምስኪን ድሀ ሰው ነኝ። በእውቀት በሀብት በጥበብ በማስተዋልም በዚህ ሁሉ ከሁሉም የማንስ ነኝ። እግዚአብሔር ያስተማረኝ፣ እግዚአብሔር የመከረኝ በጎዳናውም በክፉም በውጣ ውረዱም ሁሉ የመራኝ ስለ ስሙ ስለ ክብሩ ስለ ቃሉ ስለ ሕጉ ስለ ጸናው ፈቃዱ ጸንቼ ቆሜ አገለግለው ዘንድ እታመንለት ዘንድ እታመንበትም ዘንድ ነው ያስተማረኝ እግዚአብሔር። እግዚአብሔር ያስተማረኝ ትዕግስትን ነው። እግዚአብሔር ያስተማረኝ ትሕትናን ነው። እግዚአብሔር ያስተማረኝ ባለመታከትና ባለመሰልቸት ባሮቹን ልጆቹን የወደዳቸውን
ያከበራቸውንም ሁሉንም በቅንነት በታማኝነት በትህትና አብዝቶም በፍቅር እንዳገለግላቸው ወደ በጎ መንገድ ሁሉ እንድመራቸው ጎዳናውን ሁሉ እንዳመላክት ስለ እነሱም ተግቼ እንድሠራ ከእሱም ፈቃድ እንዳይወጡ ለማድረግ እሱ እንደመከረኝ ለማገልገል ለመውጣት ለመውረድ ብቻ ነው። እኔም ባዶነቴን ይዤ በፊቱ ነው ያለሁት። እሱ በእኔ ውስጥ በሚሠራው ሥራ በሚሞላው መንፈሱ እየተመራው የእሱን እውነት የእሱን ፈቃድ የእሱን ትእዛዝ በፊታችሁ የኔን ባዶነት ጨምሬበት እግዚአብሔርን እንድትመለከቱ ለማገልገል ለመጣር ነው። ከዛ በተረፈ በዚች ምድር ላይ እኔ የምፈልገው ነገር የለኝም። ለቀሪ ዕድሜን እግዚአብሔር ለወደደን ሁላችንንም በደላችንን ከድኑ ጥፋታችንን ሁሉ ከድኑ ምናምንቴነታችንን ሳይቆጥር አክብሮን የዘላለም ሕይወትን እንድንወርስ አረጋግጦ ለወደደን በእናቱ ፍቅር ሁሌ ለሚያጽናናን እግዚአብሔር አምላካችን የአብርሃሙ ሥላሴ ከዘመናት ሁሉ ጀምሮ የሰው ልጅ በፍቅር እየመከረ እያስተማረ የመጣ ኃያሉ እግዚአብሔር፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንዱ አምላካችን እኔም እያገለገልኩት የቺን ቀሪ ዘመኔን የአቅሜን አበርክቼ ከዛ በኋላ እንደ ፈቃዱ ሁሉ ነገር ጸንቶ ካየሁ የኔ ሽልማቴ ይሄ ነው። ከዚህ ምድር ከዛ በኋላ ብሰናበት በደስታ እምሞላ ነኝ እምመኘውም ነኝ። ይህንንም ነው የምጠብቀው። እንግዲህ ደግሜ ብዙ ላታከታችሁ ልናገራችሁ አልፈልግም። ብዙ ታላላቅ አባቶች፣ ብዙ ታላላቅ አዋቂዎች፣ ብዙ መንፈሳዊ ተጋድሎ ያደረጉ በቅድስናቸው በሕይወታቸው ታላላቅ የሆኑ ሰዎች አሉ። በምንም መንገድ በእነሱ ጫማ እኛ ልንደርስ አንችልም። አሁንም በሕይወት አሉ፣ አሁንም ይመላለሳሉ፣ እግዚአብሔርም የሚወዳቸው ናቸው። ይሁንና እኛ ደግሞ ምንም የሌለንን ምስኪኖች ነን። እነሱ ባሉበት መንፈሳዊ ብቃት እኛ የለንም። ግን የእግዚአብሔር መስፈሪያና መምረጫ መንገድ ምን እንደሆነ ሁላችንም አናቅም። እሱ የራሱ መለኪያ ስላለው። ስለዚህ ወገኖቼ ማንኛችንም አንዱ ባንዱ እንዳይሰናከል ልንጠነቀቅ ይገባል። ዋናው መለያው መንገድ ሁሌ ወደ እግዚአብሔር ቀርባችሁ በእናንተ ሕይወት ውስጥ ሊፈጽመው የሚፈልገውን እግዚአብሔር ለእናንተ ያዘጋጀውን ለማወቅ ለመረዳት ሞክሩ። እግዚአብሔር አይደብቅም፣ የፍቅር አምላክ ነው። በትህትና ቅረቡ። ባሰማራችሁ በመደባችሁ ይሆነኛል ይጠቅመኛል ብላችሁ በራሳችሁ በወሰናችሁት ሳይሆን እሱ በወሰነላችሁ እሱ ፈቃዱ በሆነው መንገድ ልታገለግሉት ወስኑ። በዚህ ምድር ይህን በማድረጋችን ብቻ ነው እግዚአብሔርን አስደስተን ይችን ምድር ለቀን በክብር ወደ አባታችን ፊት መቅረብ የምንችለው። እዛ ስንቀርብ በፊቱም ደግሞ አናፍርም። የሰጠንን ሥራ የሰጠንን ኃላፊነት
የሰጠንን ምክር ያዘዘንን ትእዛዝ ፈቃዱን ሁሉ ፈጽመን ስንከናወንና ሩጫችን ስንጨርስ እግዚአብሔር በሰማይ በክብር ይቀበለናል። በመልካሙም ስፍራ ያሳርፈናል። ሩጫችን ይሄ ሊሆን ይገባል። በዚህ ምድር ላይ ላለ ክብር አትጨነቁ ወገኖቼ፣ ብዙም አትጨነቁ። ምን ያደርጋል? እዚህ የሚሰጠው ማንኛውም ነገር ሁሉ እዚሁም ይቀር ነው። እዚሁ የሚደረግ ነገር ሁሉ እዚሁ የሚቀር ነው። እዚህ የሚደረጉ የሚከናወኑ ድርጊቶች ሁሉ ግን ጥቅማቸው አንድ ነው። እሱም በሰማይ ተጽፈው መገኘታቸው ነው። በእግዚአብሔር ዘንድ በፊቱ በሁሉም ፍጥረት ፊት ይነበባሉ፣ በግልጽ ይታያሉ። እግዚአብሔር በምድር ላደረግነው ተጋድሎ ዋጋ ይከፍላል። በቃ እውነቱ ይሄ ነው ወገኖቼ። ንጉሥ ዳዊትን ልዑል ሲመርጠው ታላላቅ ወንድሞቹን እንዳላስደሰተ ሁሉ ሳሙኤልንም ግራ አጋብቷል። ጌታ ግን ለሳሙኤል መልስ ሰጥቶታል። መልሱም እግዚአብሔር ልብን እንደሚያይ ውጫዊ ገጽታን እንደማይመለከት አረጋግጦለታል። ነቢያትን በተለይም ሐዋርያትን ጌታ የመረጠው ከተናቀው ስፍራ እንደሆነ ሁሉም የሚያውቀው ነው። በሥራዬ ለእግዚአብሔር ምንም የሠራሁት በምግባር የሚያስደሰትኩበት ሥራ የለኝም። አሁንም ደግሜ ነው ይህንን እምላችሁ፣ በሥራዬ ለእግዚአብሔር ምንም የሠራሁት በምግባር የሚያስደሰትኩበት ሥራ የለኝም። ምናልባት በአንድ ነገር ብቻ አስቦኝ ይሆናል ብዬ እገምታለሁ። እሱም የፈጠረኝን አምላኬን፣ ከከፋው ኃጢአቴ ያዳነኝን፣ እንደ ሰው የቈጠረኝን አምላኬን፣ ውዳቂ ነው ብላ ያልተወችን እናቴን ድንግልን አብዝቼና በፍጹም ልቤ ወዳችኋለሁ። ሌላ የማውቀው ሰርቼም መልካም አደረግኩ የምለውም የማስደስትበትም ወይም ያስደሰትኩበት ምንም የለኝም። እውነቱ ይህ ነው። አዎን፣ እውነቱ ይህ ነው። ይህ ብቻ ነው እውነቱ። እንግዲህ ንጉሠ ነገሥት ቴዎድሮስ ማን ነው ለምትሉ ሁሉ፣ ለወዳጅም ለጠላትም ግራ ገባን ለምትሉ፣ ከላይ ምንነቱን በመጠኑ እንድታውቁት ለማድረግ የአቅሜን ጥሪ አለሁ። ጊዜው ሲደርስ የእሱንም የሌሎችንም ማንነት በግልጽ የምታዩበት ጊዜ ይመጣል። መታገስ ብቻ ነው። አንድ ነገር እርግጥ እንዲሆንላችሁ የምፈልገው ሁሉንም እውነት መገለጽም ቢሆን በራእይ ዮሐንስ 20 ቻናል ላይ በልጃችን በተከፈተው ገጽ ላይ የምትሰሙት ይሆናል። መልእክታቱም ሁሉ አንዱ የእኛ መግለጫ መስመር ናቸው። እነዚህም ሁሉ በመከራው ክብደት ቢዘጉ ሌላ መንገድ እናዘጋጃለን። በዚያ ሰዓት መነቃነቅ ቀርቶ መደበቂያ የሚያጣው ከሃዲው ትውልድ ይጨነቅ እንጂ እኛ እውክታ የለብንም። ሌላው ጉዳይ ንጉሠ ነገሥት ቴዎድሮስ እኔ ነኝ የሚሉ እጅግ ብዙ ሰዎች እንዳሉ ይገመታል። ብዙም ሲናገሩ እየተሰሙ ናቸው። እኔም እየሰማሁ ነው። ከመገረም ውጪ ምን ይባላል? እርግጥ ነው ሁሉንም ወደ ብርሃን ሲወጣ ማመን እንደሆነ ልዑልና ድንግል ስለሚገልጡት መታገስና መጠበቁ መልካም ነው ብዬ አምናለሁ። ለሌሎቻችሁም ይህንኑ መክራለሁ። እግዚአብሔርን የሚፈጥረውን እግዚአብሔር የሚገልጸውን ብቻ እንጠብቅ። ከወዲሁ እኛ ፈራጅ ባንሆን መልካም ነው። እኚህ እግዚአብሔር ባስቀመጠኝ ስፍራ ባሰማራኝ ስፍራ ለማገልገል ሁልጊዜም ዝግጁ ነኝ። ይሄ ነው
እናንተም ብትሆኑ ደስታዬ ነው። እናንተም ብትመረጡ ደስታዬ ነው። እኔ ነኝ የምትሉ ሁሉ ብትሆኑ ደስታዬ ነው። ብትሆኑ ደስታዬ ነው። እጅግ ደስታዬ ነው። ግን ፈቃዱ ደግሞ እግዚአብሔር ነው። ምርጫው የሱ ነው። እሱንም መቀበል ነው። ማሰሪያው የሱ ፈቃድ ብቻ ነው። እንግዲህ እውነቱን ለናፈቃችሁ ይኸው ነው። እውነቱን ገልጸናል። በእኛ ዘንድ ትመዘገቡ ዘንድ ባስታወቅነው መሠረት የተመዘገባችሁ ስላመንበት መዝግበናል። መታወቂያ የወሰዳችሁ መልካም አድርጋችኋል። ለአገልግሎት ስለሆኑ የወሰዳችሁት በሰዓቱ ትጠቀሙበታላችሁ። በመታወቂያው ላይ ያለው ፊርማ የኔው መሆኑን ላረጋግጥላችሁ እወዳለሁ። በመታወቂያው ላይ ያለው ፊርማ የኔው መሆኑን ላረጋግጥላችሁ እወዳለሁ። መልእክቶች ከ 1998 ጀምረው ሲወጡ የምታዩቸው ፊርማዎች ሁሉ የኔው መሆኑን ዛሬ ልገልጽላችሁ እወዳለሁ። ይህ ዘጠነኛ መልእክት ከምታውቁት የኔ ፊርማ በተጨማሪ የሁለት ወንድሞቼን ፊርማ ታገኙበታላችሁ። ይህ የሆነው የወጣው መልእክት በኢትዮጵያ ዓለም ብርሃናዊ መንግሥት ስር መሆኑን እንድታውቁና ላረጋግጥላችሁ ስለወደዱ ነው። ሁለቱም ወንድሞቼ በንጉሥ ማዕረግ በሁለተኛና በሦስተኛ ማዕረግ ላይ የሚገኙ በመሆናቸው በሦስታችንም ስምምነትና በእግዚአብሔር መንፈስ ቅዱስ ይሁንታና ትእዛዝ የወጣ መሆኑን አረጋግጥላችኋለሁ። እንግዲህ ዛሬ በሰዎች አይምሮ ሲጉላላ የነበረውን እውነትን የማወቅ ጉዳይ ገልጸናል። ንጉሡ ማን ነው ለሚለው የእውነት ፈላጊዎች መልሱን ሰዓቱ በመሆኑ ልንገልጽ ሞክረናል። በእኛ ግልጽ አድርገናል። መቼም ያለንበት ዘመን የጨለማ ዘመን ነውና ስለ ብርሃን ሲነገረው መልሶ ስለ ኑረበት ጨለማ ታላቅነት የሚሰብክ ትውልድ ነውና ምድርንም የሸፈነው ይኸው ትውልድ ነው። እኛ እውነትን ልንነግረው ጥረናል። ይሁንና አውቆ የተኛን ቢቀሰቅሱት አይሰማም። ስለሆነም ላለቀ ጉዳይ አይገደንም። ካልሞተ የማይገባው ከሆነ ዝምታን እንመርጣለን። ቀኑም ሰዓቱም ከፊታችን ያለ ስለሆነ እሳቱ ሲከድን የት ተቁሞ እንደሚከራከር ወዴትስ ሄዶ በትቢት እንደሚገሰል እሱ ራሱ ይወቀው። በመጨረሻም በዚህ ጉዳይ በእኔነት ወይም በክህደት ባለማመን ወይም በግነት ብቻ ዛሬ ከገለጽንላችሁ ውጪ እውነት አለን የምትሉ ሁሉ እንደ ፈቀዳችሁ ቀጥሉበት። እርግጡ ሲገለጥና ሲታይ እንዳለመታዘዝ ልክ የሚመጥን ፍርድ ከልዑልም ከድንግልም እንደሚያስከትል በእርግጥ ልትረዱ ይገባል። መልካም መረዳት ይሁንላችሁ። La amla ke